ጤና ይስጥልኝ እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ2006 ዓ.ም የ12ኛ ክፍል ብሔራዊ መልቀቂያ ፈተናን የፊዚክስ ጥያቄ ነው። በመጀመሪያው ቪዲዮ 25 ጥያቄዎችን ሰርችላችኋለሁ። ዩቲዩብ ውስጥ መኩ ቱቶር ዩኢኢ 26 ፓርት 1 ብላችሁ መግባት ትችላላችሁ ማለት ነው። ለዛሬ ፓርት 2 እናያለን። እነዚህ አስፈላጊ ጊቭኖች ናቸው። ሲያስፈልግ እኔም እጽፍላችኋለሁ። እናንተም ወደ ኋላ እየተመለሳችሁ ይሄን ማየት ትችላላችሁ ማለት ነው። ኦኬ አሁን ቀጥታ ይሄ የምታዩት ካለፈው ቪዲዮ የተሰራ ነው 25ቱ ጥያቄ። አሁን ቀጥታ ወደ 26ኛው ጥያቄ እንሄዳለን ማለት ነው። ኦኬ ነምበር 26 ኦኬ እዚህ ጋር እንጀምራለን። ኦኬ ሌትስ ቢጊን። Question number 26. An aluminum block of mass M1 3 kilogram. ይሄ ነው M1 ይሄኛው ማለት ነው 3 kilogram. And a copper block ይሄ ነው copper block ይሄኛው of mass M2 5 kilogram ይሄ 5 kilogram ነው። okay are connected by a light ቀላል ማለት ነው light string over a frictionless pulley. They sit on a steel surface. የተቀመጡበት surface steel ነው። shown in the figure below ነው where theta 53 ዲግሪ ናት። እቺ 53 ዲግሪ ናት ማለት ነው theta. The coefficient of kinetic friction between the steel surface and the block is 0.3. coefficient of friction 0.3 ናት። if the blocks are released from rest ከርፍታ ወይም initial velocity 0 ከመሆን ቢነሳ ነው የሚለው what is the tension T in the string። ስለዚህ ቴንሽኑን ነው የተጠየቅነው። ስለዚህ እዚህ ጋር ቦታ ስለማይበቃን አዲስ ወረቀት እናመጣለን ማለት ነው። አሁን እዚህ ጋር ተመልከቱት። ወደዚህ ኤምጂ ሳይን 53 ይኖረናል። ሳይን 53 ዲግሪ ወደዚህ ፍሪክሽን አለ ወደዚህም ፍሪክሽን አለ ማለት ነው። ስለዚህ ለእያንዳንዱ ብሎክ ኒውተን ሰከንድ ሎው አፕላይ እናደርጋለን ማለት ነው። እንግዲህ ሚው 0.3 ተሰጥታናለች። ኤም1 3 ኪሎ ግራም ተሰጥቶናል። እዚህ ጋር ኤም2 5 ኪሎ ግራም ተሰጥቶናል። ስለዚህ አሁን እንጀምራለን ማለት ነው። እንግዲህ የላይኛውን ብሎክ ብንወስድ ይሄን ብሎክ ብትወስዱ ኦኬ ወደዚህ ላስጠጋው። እዚህ ጋር ብናደርገው ይሄን ብሎክ ወደዚህ ፍሪክሽን አለ ነው። ኦኬ ቴክ ዚስ ብሎክ ወደዚህ ቴንሽን ይኖራል፣ ወደዚህ ፍሪክሽን ይኖራል። this is 3 kilogram yeah it is 3 kilogram m1 okay ለዚህ ኒውተን ሰከንድ ሎ አፕላይ ታደርጋላችሁ። ለዚህ ምንድነው የሚሆነው? ቴንሽን ማይነስ ፍሪክሽን is equal to ma ነው። ስለዚህ ቴንሽን ማይነስ ፍሪክሽን ደግሞ ከኤምጂ ጋር እኩል ነው። አይ ሚን ሚው ኤምጂ ፍሪክሽን ማለት ሚው ኤምጂ ነው። ሚው ኤክስኪውዝ ሚ ኦኬ ቴንሽን ማይነስ ሚው ኤምጂ is equal to ኤምኤ ነው። ቁጥሮችን እናስገባለን ከዛኛው ማስ ጋር እንዳይምታታብን። ስለዚህ ቴንሽን ማይነስ ያ ማለት ይሄ ፎርስ ሲቀነስ ይሄ ፎርስ እኩል ይሆናል ኔት ፎርስ ማለት ነው። ስለዚህ ቴንሽን ማይነስ 0.3 ታይምስ ማስ 3 ኪሎ ግራም ሲባዛ በ10 is equal to ማስ 3 ነው 3 ኤ ማለት ነው። ስለዚህ ቴንሽን ማይነስ እቺ ነጥብ ስትወጣ እቺ 10 ትጠፋለች። ስለዚህ 9 እኩል ይሆናል
3a ማለት ነው። therefore what is tension? Tension is equal to 3a plus tension. አክሰለሬሽንን ሳብጀክት እናድርገው። what's the acceleration? Acceleration, this is tension minus 9 is equal to 3a. Therefore tension minus 9 over 3 is equal to acceleration. ይሄ equation 1 ሆኖ ይቆይ። equation 1. okay, let's go to the other diagram, this one. ለዚህ ይሄን ዲያግራም እንደ አለስስልላችሁ እንደዚህ ነው ዲያግራሙ ወደዚህ ማለት ነው። ስለዚህ እቺ ስንት ዲግሪ ነች? ይሄን እንደዚህ እንክፈለው ኢንክላይንድ ፕሌኑ ማለት ነው። ይሄ m2g sin 53 ነው። m2g sin 53 ዲግሪ ነው። ወደዚህ ቴንሽን አለ፣ ወደ ላይ ነው የሚጎትተው፣ ፍሪክሽንም ወደ ላይ አለ ማለት ነው። ስለዚህ እነዚህን ቴንሽኑን እና ፍሪክሽኑን እነዚህን ሁለቱን ስንቀንስላቸው ከm2g sin ቴታ ላይ ኔት ፎርስ እናገኛለን ማለት ነው። ስለዚህ let's continue. m2g sin 53 ዲግሪ ማይነስ ቴንሽን ማይነስ ፍሪክሽን ፎርስ is equal to m2a ነው ማለት ነው። but the friction force is equal to mu times m2g cos 53 ዲግሪ ነው። ስለዚህ እነዚህን ቁጥሮች ሳብስቲቲዩት እናደርጋለን። m2 5 ኪሎ ግራም ነው፣ እዚህ ጋር ነው። g 10 ነው። ሳይን 53 0.8 ወይም 8/10ኛ ነው። ኦኬ ማይነስ ቴንሽን ማይነስ ፍሪክሽን ፎርስ ማለት ሚው m2g ኮስ 53 ዲግሪ is equal to m2a ማለት 5 ሲባዛ በአክሰለሬሽን ማለት ነው። ኦኬ this implies 10 በ10 ይጠፋል። 5 ጊዜ 8 40 ማይነስ ቴንሽን ማይነስ ሚው 3/10ኛ ወይም 0.3 ናት ታይምስ this is m2 5 ነው ታይምስ g 10 ታይምስ ኮስ 53 ደግሞ 6/10ኛ ወይም 0.6 ነው። እዚህ ኳልቱ 5a ታደርጋላችሁ ማለት ነው። ኦኬ ሌትስ ኮንቲኒው this implies 40 ማይነስ ቴንሽን ማይነስ 10 በ10 ይጠፋል። ስለዚህ 3 ጊዜ 5 3ን በ5 ስታባዙት 15 በ6 30 በ3 90 ማለት ነው። 90 ለ10 9 ማለት ነው። ኦኬ 3 ጊዜ 5 15 15 በ6 90 90 ለ10 9 ማለት ነው። እዚህ ኳልቱ 5a። ስለዚህ ከ40 ላይ 9 ስንቀንስ 31 ማለት ነው። 31 ማይነስ ቴንሽን እዚህ ኳልቱ 5a። ስለዚህ what is tension? I mean acceleration is equal to what? 31 ማይነስ ቴንሽን ኦቨር 5 ማለት ነው። ይሄኛውን ኢኩዌሽን 2 ማለት ትችላላችሁ። ኢኩዌሽን 2 ኦቨር 5 አለች እዚህ ጋር። ስለዚህ ይሄንን ኢኩዌሽን 1 ብንለው ላይ ይሄኛውን ኢኩዌሽን 2 ብንለው ሁለቱም ኢኩዌሽን ሳብጀክታቸው አክሰለሬሽን ስለሆነ ኦኬ እኩል ማድረግ እንችላለን ማለት ነው። አሁን አንድ ሌላ ፔጅ እንጨምር ወረቀት ስላለቀ። ኦኬ ኢኩዌሽኖችን ልውሰዳቸው። የላይኛው ኢኩዌሽን አክሰለሬሽን is equal to acceleration is equal to t minus 9 over 3 ነው። t minus 9 over 3 ነው። የሁለተኛው ኢኩዌሽን ደግሞ acceleration is equal to 31 minus t over 5 ነው ማለት ነው። ስለዚህ አክሰለሬሽን እና አክሰለሬሽን እኩል ናቸው። ስለዚህ ራይት ሳይድ እና ራይት ሳይዱን እኩል ማድረግ እንችላለን። this implies t minus 9 over 3 is equal to 31 minus t over 5 እናገኛለን። ስለዚህ ክሪስ ክሮስ እያደረግን እናባዘዋለን። ይሄን በዚህ ያን በዛ። ስለዚህ 5 ጊዜ t 5 ሲባዛ በቲ 5t
ሲባዛ 5 ጊዜ 9 45 ሲቀነስ 45 ማለት ነው እኩል ይሆናል 31 በ3 93 ማለት ነው። 3 ጊዜ 1 3 3 ጊዜ 3 9 93 ማይነስ 3t እናገኛለን። ስለዚህ ይህን ማይነስ 3t ወደ ራይት ወደ ሌፍት ስንወስደው 5t ሲደመር 3t እኩል ይሆናል 93 ሲደመር 45 ማለት ነው። ስለዚህ 8t እኩል ይሆናል 93 እና 45 138 አይ ቲንክ እንደዛ ነው። ስለዚህ t is equal to 138 ኦቨር 8 ይሆናል ማለት ነው። ይሄንን ስታካፍሉ ስንት ታገኛላችሁ? ኦኬ እናካፍለው 138 ሲካፈል ለ8 ማለት ነው you will get 17.25 is equal to 17.25 ኒውተን ይመጣል። ስለዚህ ቴንሽኑ ይሄ ነው። the answer is B. Okay, let's proceed to the next question. Question number 27. 27 መጀመሪያ ጥያቄውን እናንብበው። an object of mass 3 ኪሎግራም 3 ኪሎግራም እዚህ ጋር ያለ ማስ ነው ማለት ነው። እዚህ ጋር 3 ኪሎግራም ማስ አለ። ሃንግስ ፍሮም ሃንግ ማለት መንጠልጠል ነው። ፍሮም 3 ላይት ስትሪንግስ ሶስቱ ላይት ስትሪንጎች አንዱ ይሄ ነው፣ አንዱ ይሄ ነው፣ አንደኛው ደግሞ ይሄ ነው ማለት ነው። ኔግሊጀብል ማስ ያላቸው ለማለት ነው ላይት የተባለው። ስለዚህ ማሳቸውን አንወስድም። ሜክስ አን አንግል ኦፍ ቴታዋን 53 ዲግሪ። ይሄ ቴታዋን 53 ዲግሪ ነው ይሄኛው። ቴታቱ ደግሞ 37 ዲግሪ ነው ማለት ነው። ዊዝ ሆሪዞንታል ኢፍ ዘ ሲስተም ኢዝ ኢን ኢኩሊብሪየም ኔት ፎርስ ባይኖር ኔት ቶርክ ባይኖር ማለት ነው። ዋት ዊል ቢ ዘ ቴንሽን ቲ1 ኤንድ ቲ2 ኢን ዘ ዋየር። ስለዚህ እዚህ ጋር ፍሪ በዲ ዲያግራም እንስልለታለን። ልክ እንደዚህ ዝም ብላችሁ እዚህ ጋር እንደዚህ ኤክስ ዋይ አክሲስ ትስሉለታላችሁ ማለት ነው። ስለዚህ ኦኬ አዲስ ፔጅ ላይ ብንጽፍ ይሻላል። Okay, this is question number 27. 3 ኪሎግራም ተንጠልጥሏል። እዚህ ጋር መጀመር እንችላለን። 27 እዚህ ጋር this is a free body diagram። ስለዚህ ይሄኛው T1 ነው፣ ይሄኛው T2 ነው። ኦኬ ይሄ ኤክስ አክሲስ ነው፣ ይሄ ማይነስ ኤክስ አክሲስ ነው፣ ይሄኛው ዋይ አክሲስ ነው። የታችኛው ማይነስ ዋይ አክሲስ ማለት ነው። ኦኬ ዋትስ ዘ አንግል ቢትዊን ቲ2 ኤንድ ዘ ሆሪዞንታል 37 ቲ1 ኢዝ 53። ኦኬ እዚህ ጋር 3 ኪሎ ግራም ወደ ታች ተንጠልጥሏል ማለት እዚህ ጋር 3 ኪሎ ግራም ነው ማለት ኤምጂ ሲሆን 30 ኒውተን ነው ማለት ነው። ስለዚህ ይሄ 37 ዲግሪ ነው። this one is 53 ዲግሪ። ሌትስ ቼክ ኢት እንዳንሳሳት። ልክ ነው። ይሄም ቲ1 ነው። ራይት we are right። ኦኬ አሁን እነዚህን ሁለት ቬክተሮች ዲኮምፖዝ እናድርጋቸው። ይሄኛው ማን ነው? this is t2y is equal to t2 sin 37 ዲግሪ is equal to 0.6 t2 ነው። እዚህ ጋር t1y አለ። t1y is equal to t1 cos sin 53 ዲግሪ። ስለዚህ t1y is equal to 0.8 t1 ማለት ነው። እንደገና t1x አለ። ይሄ t1x ነው። this is t1x and this one is t2x. therefore what is t1x? t1x is equal to t1 cos 53 ዲግሪ ማለት ነው። therefore t1x is equal to cos 53 0.6 t1 ነው። what is t2x? t2x is equal to t2 cos 37 ዲግሪ ነው። ስለዚህ t2x is equal to
ኮስ 37 0.8 ቲቱ ነው ማለት ነው። አሁን the sum of all the forces along x is 0 ይሄ ማለት t1x is equal to t2x ነው ማለት ነው። ስለዚህ this implies what is t1x? t1x እዚህ ጋር ነው 0.6 t1 is equal to t2x ደግሞ 0.8 t2 ነው። ስለዚህ this implies 6 t1 is equal to 8 t2 ማለት እንችላለን። therefore what is t2? t2 is equal to 6/8 t1 ወይንም ስናቃልለው 3/4 t1 ስለዚህ t2 is equal to 3/4 t1 ይሄ ቀመጥ ይጠቅማል። ኦኬ let's go to the y. The sum of all the forces along y is 0. The sum of all the forces along y is 0. This implies ወደ ታች 30 ኒውተን አለ። እነዚህ ሁለቱ y ኮምፖነንቶች አፕ ስለሆኑ ይደመራሉ ማለት ነው። 30 ኒውተን is equal to t1y plus t2y. Okay, this implies 30 ኒውተን እኩል ይሆናል what is t1y? t1y 0.8 t1 plus 0.6 t2 0.8 t1 plus 0.6 t2 ሁሉንም በ10 ብናበዛው ይሄ 300 ይሆናል እዚህ ኳልቶ 8 t1 plus 6 t2 ማለት ነው 6 t2 ኦኬ ስለዚህ ለሁለት ብናቃልለው 150 እኩል ይሆናል 4 t1 ሲደመር 3 t2 ይሆናል እዚህ ጋር t2ን አግኝተናል ስለዚህ t2ን እናስገባለን ማለት ነው ስለዚህ 150 እኩል ይሆናል 4 t1 plus 3 into 3 4ኛ t1 ማለት ነው this implies 150 እኩል ይሆናል 4 t1 ሲደመር 9 t1 over 4 ማለት ነው ስለዚህ 4 ጊዜ 4 16 እና 9 25 ኦኬ 150 እኩል ይሆናል 4 ሲባዛ በ4 16 t1 plus 9 t1 over 4 ይሆናል ስለዚህ 150ን በ4 ታብዙት እንደዚህ ወደዚህ ወስዳችሁ 15 በ4 60 ነው 600 ይሆናል እዚህ ኳልቱ 25 t1 ይሆናል ስለዚህ what is t1 t1 600 ለ25 ማለት 6 ሲባዛ በ100 ሲካፈል ለ25 ማለት ነው ስለዚህ 24 ኒውተን ይመጣል ማለት ነው t1 is equal to 24 ኒውተን what is t2 t2 is equal to 3/4 of t1 3/4 of t1 ስለሆነ is equal to 3/4ኛ ሲባዛ t1 ማለት አሁን አገኘ ነው 24 ማለት ነው ስናቃልለው በ4 አንድ ይሆናል በ4 6 ይሆናል 6 ጊዜ 3 18 ኒውተን ይሆናል ስለዚህ መልሱ t2 18 t1 24 ይሆናል ማለት ነው ስለዚህ አሁን መምረጥ እንችላለን t1 24 t2 18 ስለዚህ መልሱ ዲ ነው ማለት ነው ኦኬ ሌትስ ጎ ቱ question number 28 okay question number 28 an object of mass m is hung from a spring and set into oscillation the frequency of the oscillation is measured and recorded as f if the object of mass m is replaced with an object of mass 2m አሁን አንድ m የተባለው ማስ በሁለት m ቢተካ ማለት ነው and set into oscillation አሁን ማሱን ዳብል አድርገን ኦስሌት እንዲያደርግ ብናደርገው what will be the frequency of the motion ነው የሚለው ስለዚህ እዚህ ጋር የተጠጋጋ ስለሆነ አዳዲስ ወረቀት እያስገባን እንሰራለን ማለት ነው okay let's start this is question number 28 question number 28 okay m2 is equal to m ነው m1 is equal to this comma m1 is equal to m ነው
ፍሪኩዌንሲ 1 is equal to f ነው። ፍሪኩዌንሲ 2 ነው አሁን የተጠየቅነው። ስለዚህ ፎርሙላው ምንድነው? ፍሪኩዌንሲ is equal to ፍሪኩዌንሲ 1 is equal to ያው ፍሪኩዌንሲ ብለናል። እሱን is equal to 1 over 2 pi the square root of k over m ነው። ፔሪድ ቢሆን ደግሞ 2 pi the square root of m over k ይሆን ነበር። what's frequency 2? frequency 2 is equal to 1 over 2 pi ይሄን m1 እንበለው the square root of k over m2 ማለት ነው። ስለዚህ ሬሽዮ ውሰዱ። ሬሽዮን ውሰድ። frequency 2 is equal to frequency 2 over frequency 1 is equal to 1 over 2 pi the square root of k over m1 divided by 1 over 2 pi the square root of k over m2 ነው ማለት ነው። ስለዚህ 1 over 2 pi በ1 over 2 pi ይጠፋል። this implies frequency 2 over frequency 1 ማለት ያው frequency ማለት ነው is equal to the square root of k over m1 ያው m ሆኗል ታይምስ ገልብጠን እናበዛዋለን m2 ደግሞ 2m ነው 2m ዳብል ቢሆን ስለተባል ኦቨር k አድርገን እናበዛዋለን ይሄ ሁለቱን ስኩዌር ሩት ባንድ ላይ አድርገን ማለት ነው። ስለዚህ ማስ በማስ ይጠፋል k በk ይጠፋል። ስለዚህ ሩቱ ይቀራል ማለት ነው። therefore frequency 2 is equal to k over m divided by 2m over k root 2 frequency 1. Okay, so we have made some mistakes. እንደገና okay frequency 2 over frequency 1 frequency 2 over frequency 1 is equal to ያው 2 pi በ2 pi ይጠፋል ችግር የለውም። ስለዚህ frequency 2 over frequency 1 ማለት k over m2 times ያ m1 እዚህ ጋር ቅድም ተሰርተናል m1 over k ነው ገልብጠን ስናባዛው እንደዛ ነው የሚመጣው k በk ይጠፋል is equal to the square root of m1 ማለት ያው m ነው m2 ደግሞ 2m ነው። ስለዚህ m በm ይጠፋል 1 over root 2 f2 over f1 is equal to 1 over root 2 ይሆናል። therefore f2ን ሳብጀክት ስናደርገው f2 is equal to 1 over root 2 f1 ይሆናል ማለት ነው። ወይም 1 over root 2 f ሲምፕሊ f1ን f በሉ ስለተባልን ማለት ነው። ስለዚህ መልሳችን ማን ይሆናል? frequency 2 is equal to half of the frequency። ስለዚህ ማስን ዳብል ስናደርግ ወይም ማስን ስንጨምር ፍሪኩዌንሲ እንደሚቀንስ ነው። እዚህ ጋር ፔሪድ ይጨምራል ማለት ነው። okay therefore the answer is A. The answer is A. okay question number 29 a place kicker ማለት ቅጣት መች ማለት ነው። a place kicker must kick a football from point which is at a distance of 336 meters from the goal ከጎሉ 36 ሜትር ርቀት ያለው ማለት ነው። when kicked the ball leaves the ground with a speed of 20 meters per second ስለዚህ በ20 ሜትር ፐር ሰከንድ ግራውንዱን ለቀቀ ማለት ነው። at an angle of 53 degrees በ53 ዲግሪ to the horizontal if the ball hits the crossbar አግዳሚውን የት ጋር ቢመታው at a height h above the ground and bounces back ነጥሮ ቢመለስ የጎሉን አግዳሚ መጥቶ ቢመለስ እንግዲህ የክሮስ ባሩን ሃይት ፈልጉ ነው። እንግዲህ ጊቭኖቻችን ማን ናቸው? እዚህ ጋር ሆሪዞንታል ዲስታንስ 36 ሜትር ተሰጥቷቸዋል። ኢኒሻል ቬሎሲቲ 20 ሜትር ፐር ሰከንድ ተሰጥቷቸዋል። ቴታው 53 ዲግሪ ተሰጥቷል። ስለዚህ እንሰራለን ማለት ነው። question number 29 ትንሽ ስዕል ነገር እንሳል። ይሄ ቋሚው ቢሆን የጎሉ ቋሚ ቢሆን ይሄኛው ኦኬ ይሄኛው የጎላችን ቋሚ ነው ብንል ኦኬ ይሄ ሆሪዞንታል ዲስታንሳችን ቢሆን
ኦኬ እንግዲህ እዚህ ጋር የተመታው እንደዚህ ብሎ እዚህ ይሄንን መቶ ነጥሮ ይመለሳል ማለት ነው። ስለዚህ ይሄ 36 ሜትር ተሰጥቶናል። ይሄኛው 53 ዲግሪ ተሰጥቷል። ይሄ ኢኒሻል ቬሎሲቲ አይ ቲንክ 20 ሜትር ፐር ሰከንድ ተሰጥቶናል። ኦኬ ስለዚህ እንቀጥል። ዩ ኢዝ ኢኳል ቱ 20 ሜትርስ ፐር ሰከንድ ነው። ስለዚህ ኢኒሻል ቬሎሲቲው ማነው ሆሪዞንታል ቬሎሲቲው ኮንስታንት ስለሆነ ኤክስ ማለት ዩ ኤክስ ሲባዛ በታይም ነው። ኤክስ ማለት ዩ ኤክስ ማለት ዩ ኮስ 53 ዲግሪ ሲባዛ በታይም ነው። ስለዚህ ታይሟን እናገኛለን። ታይም ኢኳል ቱ ኤክስ 36 ነው። ሜትር ኦቨር ዩ ደግሞ 20 ሲባዛ ኮስ 53 6/8 ነው። 6/8 ሜትርስ ፐር ሰከንድ። ስለዚህ ታይሟን እናገኛታለን። 20 በ6 120 ነው። ወይም ስናቃልለው በ6 1 ማነው በ2 3 በ2 4 ማለት ነው። ስለዚህ 24 5 ነው። 5 ጊዜ 3 15 ማለት ነው። ወይንም 6 10ኛ ነው እዚህ ጋር 6 8ኛ ሳይሆን እዚህ ጋር 6 10ኛ ነው መሆን ያለበት። 6 10ኛ ነው። 6 10ኛ ስለዚህ 0 በ0 ይጠፋል። 12 ይሆናል። 2 ጊዜ 6 12 ይሆናል። ከዚህ ለ36 ለ12 3 ሰከንድ ነው የሚሆነው። ታይሙ የሚወስደው ታይም 3 ሰከንድ ነው። ስለዚህ አሁን ቀላል ነው። ኤች ኢዝ ኢኳል ቱ ዩዋይቲ ማይነስ ሃፍ ጂቲ ስኩዌርድ ብላችሁ ትሰራላችሁ። ስለዚህ ቁጥሮቹን አስገቡት። ዩ ሳይን 53 ማይነስ ሃፍ ጂቲ ስኩዌር ታደርጋላችሁ። ስለዚህ ኤች ኢዝ ኢኳል ቱ ዩ ማለት 20 ነው። ሳይን 53 ደግሞ 8/10 ነው ሲባዛ እዚህ ጋር ታይም አለች። ታይም 3 ናት። ማይነስ ሃፍ ሲባዛ በ10 ሲባዛ ቲ ስኩዌር ማለት 3 ስኩዌር ማለት ነው። ስለዚህ ኤች ኢዝ ኢኳል ቱ ይሄ 0 በዚህ 0 ይጠፋል። 2 ጊዜ 3 6 6 ጊዜ 2 ሲባዛ በ3 6 6 ጊዜ 8 48 ይመጣል። 48 ማይነስ ያው ሜትር ማለት ነው። ማይነስ እቺ 3 ጊዜ 3 9 ይሄ ደግሞ 10 ለ2 5 5 ጊዜ 9 45 ሜትር ማለት ነው። 45 ሜትር ስለዚህ ከ48 ላይ 45 3 ሜትር ስለዚህ ቋሚው የጎሉ ቋሚ 3 ሜትር ነው ማለት ነው። therefore the answer is A. Okay, number 31. Which of the following combinations of properties would be most desirable for heat sink in a machine? እንግዲህ በጣም ለሂት ሲንክ ወይም ለማቀዝቀዝ ዲዛይረብል የሆነ ነው የሚለው። ኤ ሃይ ስፔሲፊክ ሂት ኤንድ ሎው ኮንዳክቲቪቲ። ኮንዳክቲቪቲው ሎው ነው ማለት ብዙም ሂት አይቀበልም እንደማለት ነው። ስፔሲፊክ ሂቱ ሃይ ነው ማለት በብዙ ቴምፕሬቸር ዲፍረንስ ነው ማለት ነው። በብዙ ሂት አብዞርብ አድርጎ ነው ቴምፕሬቸሩ የሚቀየረው ማለት ነው። ኦኬ ቢ ሎው ስፔሲፊክ ሂት ትንሽ ነው የመያዝ አቅም ያለው እንደማለት ነው። ሂት ሲንክ ስለሆነ ሎው ስፔሲፊክ ሂት መሆን የለበትም። ኢት ሹድ ኖት ቢ ሎው ስፔሲፊክ ሂት። ስለዚህ ሎው ስፔሲፊክ ሂት የሚሆኑት አይሆኑም። ኦኬ ሃይ ስፔሲፊክ ሂት ኤንድ ሎው ኮንዳክቲቪቲ ኤ ማለት ነው። ሲ ደግሞ ሃይ ስፔሲፊክ ሂት ኤንድ ሃይ ኮንዳክቲቪቲ therefore the answer should be C. ኮንዳክቲቪቲውም ሃይ መሆን አለበት ቶሎ ቶሎ አብዞርብ አድርጎ እንዲሁም ቶሎ ቶሎ ሪጀክት ማድረግ አለበት ሂት ማለት ነው። ይህን ጥያቄ ግን ከመምህሮቻችሁ ጋር ሞር ዲስከስ ማድረግ ትችላላችሁ። ምክንያቱም ዌብሳይት ላይ ስመለከት ኤን ሳፖርት የሚያደርጉ አሉ። ሃይ ስፔሲፊክ ሂት ኤንድ ሎው ኮንዳክቲቪቲ የሚል ነገር አለ። ግን ሞር ያገኟቸው ሪፈረንሶች የሚያመላክቱት ጥሩ ሂት ሲንክ ለመሆን ስፔሲፊክ ሂቱ ሃይ መሆን አለበት፣ ኮንዳክቲቪቲውም እንዲሁ ሃይ መሆን አለበት። ምክንያቱም
በስፔሲፊክ ሂት ሃይነት ምንም ጥርጥር የለውም። ሃይ ስፔሲፊክ ሂት ነው ማለት በጣም ብዙ ሂት አብዞርብ አድርጎ ትንሽ ቴምፕሬቸር መቀየር ማለት ነው። ለምሳሌ ውሃ 4200 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው። ያ ማለት አንድን ውሃ 1 ኪሎግራምን ውሃ በ1 ዲግሪ ሴንቲግሬድ ከፍ ለማድረግ 4200 ጁል የሆነ ሂት ኢነርጂ ያስፈልገዋል ማለት ነው። ስለዚህ ሃይ ስፔሲፊክ ሂት ያስፈልገዋል። ኮንዳክቲቪቲውም እንዲሁ ሃይ መሆን አለበት። ምክንያቱም የውሃ ኮንዳክቲቪቲ ኦፍ ኮርስ ሃይ አይደለም፣ ግን አይዲያሊ ሃይ ቢሆን ደግሞ የበለጠ ሞር ሂት ሲንክ ይኖራል ማለት ነው ለማቀዝቀዝ። ኦኬ ስለዚህ ሌትስ ጎ ቱ ዘ ኩዌሽን ነምበር 32 A 6-volt battery is connected across the primary coil of a transformer. ኦኬ ይሄ የትራንስፎርመር ኢኩዌሽን ነው። ቮልቴጅ ኢን ዘ ፕራይማሪ ኢዝ ኢኳል ቱ 6 ቮልት ነው። ሃቪንግ 50 ተርንስ ነምበር ኦፍ ተርንስ ኢን ዘ ፕራይማሪ ደግሞ 50 ነው። ኢፍ ዘ ሰከንዳሪ ኮይል transformer has 100 turns. Number of turns in the secondary is equal to 100 turns. By the way, ይሄ ትራንስፎርመር ስቴፕ አፕ ነው። ምክንያቱም ሰከንዳሪ ኮይሉ 100 ነው፣ ፕራይማሪ ኮይሉ 50 ነው። ስለዚህ ሴከንዳሪ ኮይሉ ከበለጠ ስቴፕ አፕ ነው ማለት ነው። ቮልቴጁም እንዲሁ በዳብል ነው የሚሆነው። እንዲሁ መልሱን በቀላሉ ማወቅ እንችላለን። 12 ቮልት ነው የሚሆነው። ምክንያቱም ነምበር ኦፍ ተርኑ ኢን ዘ ፕራይማሪ 50 ሆኖ ሰከንዳሪ ላይ 100 if we double the number of turns the voltage in the coil also doubles. ኦኬ ግን በካልኩሌሽን እንስራውና እናልፈዋለን። what voltage across the secondary therefore voltage in the secondary ነው የተጠየቅነው። ትራንስፎርመር ኢኩዌሽን ምንድነው? number of voltage in the secondary over voltage in the primary is equal to number of turns in the secondary over number of turns in the primary ነው። ስለዚህ ቁጥሮችን እናስገባለን። what's the voltage in the secondary? ኦኬ እሱ የሚፈለግ ነው ኦቨር ቮልቴጅ ዘ ፕራይማሪ ቮልቴጅ ዘ ፕራይማሪ 6 ነው። እዚህ ኳልቱ ነምበር ኦፍ ተርንስ ዘ ሰከንዳሪ 100 ኦቨር ይሄ 6 ቮልት ነው። 100 ኦቨር 50 እዚህ ኳልቱ 2 ማለት ነው። ስለዚህ 6 ጊዜ 2 12 ቮልት ይሆናል ማለት ነው በቀላሉ። ኦኬ ነምበር 33 33ኛ ጥያቄ ዘ ቼንጅ ኢን ኢንትሮፒ ኢዝ 0 ፎር ኤ ሪቨርሲብል አይዞባሪክ ፕሮሰስ B reversible adiabatic process, C reversible isothermal process, D reversible process during which no work is done. D አይሆንም። reversible isobaric processም አይሆንም። change in entropy is 0 if the process is quasi-static or nearly equilibrium. very slow process. very slow process ለመሆን ደግሞ isothermal process መሆን አለበት። አይዞተርማል ፕሮሰስ ወይም ማሳየት እንችላለን። ዴልታ ኤስ ኦር ዲኤስ በደሪቬቲቭ ማለት ነው። እዚህ ኳልቱ ዘ ኢንቴግራል ኦፍ ዲኪው ኦቨር ቲ ነው። ስለዚህ ሁለቱንም ኢንቴግራል ስናስገባው ይሄ ኤስ ፋይናል ማይነስ ኤስ ኢኒሻል እዚህ ኳልቱ ይሄ ደግሞ ዘ ኢንቴግራል ኦፍ ኤምሲ ዲቲ ኤምሲ ኪው እዚህ ኳልቱ ኤምሲ ዴልታ ቲ ከሚለው ነው ኦቨር ቲ። ስለዚህ ኤምሲ ከኢንቴግሬሽን ይወጣል ኮንስታንት ስለሆነ ኤምሲ ታይምስ ዘ ኢንቴግራል ኦፍ 1 ኦቨር ቲ ዲቲ ይሆናል። ስለዚህ ኤስ ፋይናል ማይነስ ኤስ ኢኒሻል እዚህ ኳልቱ ዴልታ ኤስ የምንለው ነው። እዚህ ኳልቱ ኤምሲ ላን ይሄ ከቲ ፋይናል እስከ ከቲ ኢኒሻል እስከ ቲ ፋይናል ስለሆነ ላን ቲ2 ኦቨር ቲ1 ማለት ነው። ስለዚህ ይሄ ነገር ዜሮ የሚሆነው ላን 1 ነው። ቲ2 እና ቲ1 እኩል ሲሆኑ ማለት ነው። ቲ2 እና ቲ1 እኩል ሲሆኑ ላን 1 ደግሞ ዜሮ ነው። ስለዚህ ዴልታ ኤስ እዚህ ኳልቱ ኤም ሲ ዴልታ ቲ ማለት ቲ2 እና ቲ1 እኩል ከሆነ ላን 1 ይሆናል። ላን 1 ደግሞ ዜሮ ነው። ስለዚህ ቼንጅ ኢንትሮፒ ኢዝ 0 if the process is reversible or it should be quasi-static or nearly equilibrium process or reversible process. ነገር ግን አንዳንድ ቦታ ላይ ሪቨርሲብል አዲያባቲክ ፕሮሰስ የሚሉ አሉ። ምክንያቱም በአዲያባቲክ ፕሮሰስ ኖ ሂት ኢንተርስ ኤንድ ሊቭስ ቱ ዘ ሲስተም። ስለዚህ አንድ ሲስተም ሂት ካልተቀበለ እንዲሁም ካልሰጠ ቼንጅን ኢንትሮፒው ዜሮ ነው ማለት ነው። ስለዚህ
አዲያባቲክ የሚለውንም ሞር ዲስከስ ታደርጋላችሁ ማለት ነው። ዋት ኢዝ ቼንጅ ኢን ኢንትሮፒ ኢን አዲያባቲክ ፕሮሰስ ብላችሁ ሰርች በማድረግ ማየት ትችላላችሁ ማለት ነው። ኦኬ ኩዌስችን ነምበር 34 እጅግ በጣም ብዙ ስቴፕ የሚያስሄድ እና ብዙ ቦታ የሚጠይቅ ስለሆነ ይህንን ብናልፈው ነው የሚሻለው። ኦኬ ኩዌስችን ነምበር 35 to separate coherent sources produce waves whose wavelengths are 0.1 meters. Which statement is correct statement about the points that are 3.2 meters away from one source ነው። አሁን እዚህ ጋር ዌቭሌንግዛችን ስንት ናት? ዌቭሌንግዛችን 0.1 ሜትር ናት። ከአንድ ሶርስ ያለው ርቀት 3.2 ነው። ከአንድ ሶርስ ያለው ርቀት 3.2 ነው። Constructive interference occurs if the points are 3 meters from the other source. ከአንዱ ሶርስ ያለው 3.2 ከሆነ ከሌላው ሶርስ 3 ከሆነ ፓስ ዲፈረንሱን አቀናንሱት። የኤ ምርጫ ፓስ ዲፈረንስ ስንት ይሆናል? 3.2 ሲቀነስ 3 ማለት ነው። ስለዚህ 0.2 ይሆናል። እዚህ ኳልቱ 0.2 ይሄ ፓስ ዲፈረንስ ለላምዳ ስታካፍሉት ላምዳ 0.1 ነው። 0.2ን ለ0.1 ስታካፍሉት 2 ነው። ስለዚህ ፓስ ዲፈረንስ ኢቭን ከሆነ ኮንስትራክቲቭ ኢንተርፈረንስ ነው የሚፈጠረው ማለት ነው። ቢ ኮንስትራክቲቭ ኢንተርፈረንስ ኦከርስ ኦኬ ኮሬክት የሆነ ስቴትመንት ነው። ኦኬ ቢ ኮንስትራክቲቭ ኢንተርፈረንስ ኦከርስ ኢፍ ዘ ፖይንትስ አር 3.05 ሜትርስ ፍሮም ዘ አዘር ሶርስ። የቢ ደግሞ እናቀናንሰው 3.2 ማይነስ 3.05 እዚህ ጋር 0 ጨምሩበት። ስለዚህ ከ10 5 ይሆናል። ይሄ አንድ ሆኗል። አንድ ከ3 ምንም 0.15 ስለዚህ 0.15ን ለ0.1 ስናካፍለው 1.5 ኦቨር 1 ይሆናል። 1.5 ይሆናል። ስለዚህ ይሄ ኦድ ነው ወይም አንድ ተኩል ማለት ነው። አንድ ዌቭሌንግዝ እና ግማሽ ማለት ነው። ስለዚህ ፓስ ዲፍረንሳቸው ኢቭን ኢንቴግራል መልቲፕል ከሆነ ወይም 0 ከሆነ ኮንስትራክቲቭ ነው። ጎደሎ ቁጥር ከሆነ ዲስትራክቲቭ ነው። ስለዚህ ኮንስትራክቲቭ ኢንተርፈረንስ አይፈጠርም ማለት ነው። ስለዚህ ዲስትራክቲቭ ነው እዚህ ጋር ኮንስትራክቲቭ አይደለም። ስለዚህ ቢ መልስ አይሆንም። ሲ ኮንስትራክቲቭ ኢንተርፈረንስ ኦከርስ ኢፍ ዘ ፖይንትስ አር 2.95 ሜትርስ። አሁን ሲን ስንሰራ 3.2 ላይ 2.95 ቀንሱ 3.20 2.95 ስትቀንሱ ከ15 5 ከ11 9 2 ስለዚህ እቺ ታበድራለች 0.25 ኦቨር 0.1 ስለዚህ 2.5 ማለት 2 ዌቭሌንግዝ እና ግማሽ ማለት ነው። ይሄም ዲስትራክቲቭ ነው የሚሆነው። ዲ ዲስትራክቲቭ ኢንተርፈረንስ ኦከርስ ኢፍ ዘ ፖይንትስ አር 3.2 ሜትርስ ፍሮም ዘ አዘር ሶርስ። ስለዚህ 3.2 ሜትር ከሌላው ሶርስ 3.2 ሜትር ከሌላው ሶርስ ፓስ ዲፍረንስ የላቸውም። ሁለት ዌቮች ፓስ ዲፍረንስ ከሌላቸው ወይም ፓስ ዲፍረንሳቸው ሙሉ አንድ ዌቭሌንግዝ፣ ሁለት ዌቭሌንግዝ፣ 3 ዌቭሌንግዝ ኢቭን ታይምስ ዌቭሌንግዝ ከሆነ ኮንስትራክቲቭ ነው። ኦድ ዌቭሌንግዝ ከሆነ ደግሞ ዲስትራክቲቭ ነው ማለት ነው። ስለዚህ ዘ አንሰር ኢዝ ኤ። ኦኬ ሌትስ ኮንቲኒው ቱ ኩዌስችን ነምበር 36 ኤ ኮይል ፎርምድ ባይ ራፒንግ። ራፕ ማለት መጠቅለል ማለት ነው። ስንት ተርን? 50 ተርንስ ኦፍ ዋየር ኢን ዘ ሼፕ ኦፍ ኤ ስኩዌር። እዚህ ጋር ያዙ። በስኩዌር ሼፕ ነው የተጠቀለለው። ፖይንትድ ኢን ዘ ማግኔቲክ ፊልድ ሶ ዛት ዘ ኖርማል ቱ ዘ ፕሌን ኦፍ ዘ ኮይል ሜክስ አን አንግል ኦፍ 37 ዲግሪስ ዊዝ ዘ ዳይሬክሽን ኦፍ ዘ ፊልድ when the magnetic field is increased uniformly from 200 ሚሊ ቴስላ to 600 ሚሊ ቴስላ። ስለዚህ ዴልታ ቢ 400 ሚሊ ቴስላ ነው። እዚህ ጋር ያዙ። ታይም 4 ሰከንድ ነው። an EMF of magnitude 160 ሚሊ ቮልት is induced in the coil. what is the total length of the wire in this coil ነው የሚለው። ስለዚህ ወረቀት ያስፈልገናል። እዚህ ጋር እናስገባለን። እንግዲህ ጊቭኖቻችን ቶታል ነምበር 50 ነው። ነምበር ኦፍ ተርንስ ኢንዱስድ ቮልቴጅ
160 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ቮልት ነው። ቢ ኢኒሻል አይ ቲንክ 200 ሚሊ ተስላ ነው። ቢ ፋይናል ደግሞ 600 ሚሊ ተስላ ነው። ስለዚህ ደልታ ቢን እዚህ ጋር ሰርተን እናልፋለን። ደልታ ቢ ማለት ቼንጅን ማግኔቲክ ፊልድ ማለት ነው። ከ600 ላይ 200 ስንቀንስ 400 ሚሊ ተስላ ነው። ወይንም 400 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ኦኬ ታይምስ 10 ዘ ፓወር ኦፍ ማይነስ 3 ተስላ ነው ማለት ነው። አሁን ፋራዳይስ ሎው ኦፍ ኤሌክትሮማግኔቲክ ኢንዳክሽን እንሰራለን። ዘ ኢንዲዩስድ ኢኤምኤፍ ኢዝ ኢኳል ቱ ማይነስ ኤን ታይምስ ደልታ ፋይ ባይ ደልታ ቲ ነው። ኔጌቲቭን እንተዋለን ቢኮዝ ኦፍ ሌንዝስ ሎው። እቺ የምታሳየን ምን ነው? ኢንዲዩስድ ቮልቴጁን ፖላሪቲ ነው፣ ፖዚቲቭ እና ኔጌቲቭን ነው። ስለዚህ እዚህ ጋር አሁን ማግኒቲዩድ ነው የምንሰራው፣ አስፈላጊያችን አይደለም። ስለዚህ ኤን ኦቨር ደልታ ቲ ወይም ታይማችን 4 ነው። ስለዚህ ፋይ ደግሞ ቢኤ ኮስ ቴታ ነው። ደልታ ቢኤ ኮስ 37 አይ ቲንክ 37 ዲግሪ ሌትስ ቼክ ኢት ያ ኢት ኢዝ 37 ዲግሪ ኦኬ። ስለዚህ ጊቭኖቻችን አስገብተን ጨርሰናል። ቁጥሮችን መተካት ነው ማለት ነው። ዜርፎር ኢንዲዩስድ ኢኤምኤፍ 160 ታይምስ 10 ዘ ፓወር ኦፍ ማይነስ 6 ታደርጋላችሁ። ኢዝ ኢኳል ቱ ኤን 50 ነው። ታይም 4 ሰከንድ ነው። ታይምስ ደልታ ቢ 400 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ነው። ታይምስ ኮስ ቴታ ደግሞ ኮስ 37 8 10ኛ ወይም 0.8 ነው። ታይምስ ኤሪያ ማለት ነው። አሁን የምንፈልገው ይችን ኤሪያ ነው። እችን ሳብጀክት እናረጋታለን እና አሁን እናጠፋፋለን። እዚህ ጋር ማይነስ 6 ሳይሆን ማይነስ 3 ነው ሚሊ ቮልት ስለሚል፣ ስለዚህ እቺ 10 ዘ ፓወር ኦፍ ማይነስ 3 በዚች ትጠፋለች። ኦኬ እቺ 0 በዚች ብትጠፋ፣ እቺ 4 በዚች ብትጠፋ እቺ 100 ትሆናለች ማለት ነው። ኦኬ አንድ ስቴፕ እንውረድ። 160 እኩል ይሆናል 5 ሲባዛ በ100 ሲባዛ በ8 እዚህ ጋር 8 ነው ሲባዛ በኤ ማለት ነው። ስለዚህ ኤሪያ ማለት ደግሞ ስኩዌር ስለሆነ ሌንግዝ ሲባዛ በሌንግዝ ነው። ሌንግዝ ስኩዌር ማለት ነው። ስለዚህ 160 ኦቨር 5 ጊዜ 8 40 ማለት ነው። 40 ሲባዛ በ100 40 ሲባዛ በ100 እዚ ኳልቱ ኤል ስኩዌር ወይም ኤሪያ ነው ማለት ነው። ስለዚህ ኤል እዚ ኳልቱ እችን በዚህ ስናጠፋት ይሄ 400 ይሆናል፣ ይሄ 16 ይሆናል። ስለዚህ 16 ሲወጣ 4 ይሆናል። 400 ሲወጣ ደግሞ እዚህ ጋር 20 ይሆናል። ምክንያቱም 20 በ20 400 ነው። ስለዚህ 4 20ኛ ማለት በ4 1 በ4 5ኛ ይሆናል ማለት ነው። ዩኒት ሜትር ወይም ሴንቲሜትር። አሁን ምን ያህል ተርን አለው ነው የተባልነው። እንግዲህ መጀመሪያ ፔሪሜትሩን እናያለን። እዚህ ጋር 1/5ኛ አለ፣ እዚህ ጋር 1/5ኛ አለ፣ እዚህ ጋር 1/5ኛ አለ፣ እዚህ ጋርም 1/5ኛ ሜትር ሊሆን ይችላል፣ ሴንቲሜትር ሊሆን ይችላል ማለት ነው። ስለዚህ ፔሪሜትራችን ስንት ነው? 4 ጊዜ 1/5ኛ። ስለዚህ 4/5ኛ ይሆናል ማለት ነው። ስለዚህ ቶታል ሌንግዝ ማለት እንደዚህ አይነት ስንት ጥቅሎች አሉ? 50 ጥቅሎች አሉ። እንደዚህ አይነት 50 ጥቅል። ስለዚህ ቶታል ሌንግዝ ማለት 50 ሲባዛ በፔሪሜትር ነው። ስለዚህ ሌንግዝ እዚህ ኳልቱ 50 ሲባዛ በ4 5ኛ ነው። 5 በ5 ይጠፋል። 4 በ10 40 ነው ማለት ነው። 40 ምንድን ነው? 40 ሜትር። ኦኬ በሜትር ነው የተሰጠው 40 ሜትር። ስለዚህ መልስ የለውም። 400 ሳይሆን 40 ሜትር ነው መባል ያለበት። እንግዲህ ታርሞ የሚሆነው በዲ ነው ማለት ነው። ኦኬ ኩዌስችን ነምበር 37 የራዲዮ አክቲቪቲ ወይም የ12ኛ ክፍል የቻፕተር 8 ጥያቄ ነው። ሃፍ ላይፍ ማለት ምንድን ነው? ሃፍ ላይፍ ማለት ግማሹ የሚቀርበት ማለት ነው። ለምሳሌ 10 ኪሎ ግራም ከሆነ 5 ኪሎ ግራም ዲኬ አድርጎ 5 ኪሎ ግራም የሚቀርበት ማለት ነው። እነ ዩራኒየም እነ ራዲየም ራዲዮ አክቲቭ ዲኬ የሚያካሄዱ ወይንም ከጊዜ ብዛት ወደ ሌላ ኤሌመንት ዲኮምፖዝ እያደረጉ የሚሄዱ ኤሌመንቶች ናቸው። ስለዚህ ራዲዮ አክቲቪቲ ማለት ከአንድ
ኒውክለሱ በጣም አክቲቭ የሆነ ኤሌመንት የሚያካሂደው ፎርሙን የመቀየር ፕሮሰስ ነው ማለት ነው። ስለዚህ ዋት ፍራክሽን ኦፍ ዘ ሳምፕል ሪሜንስ አንዲኬድ አፍተር 14 ዴይስ ነው የሚለው። ሃፍ ላይፍ ኦፍ ራዲየም 224 ኢዝ 3.5 ዴይስ ነው። ስለዚህ ትንሽ ረዘም ይላል። ይሄ እንሰራለን ማለት ነው። ኩዌሽን ነምበር 37 አሁንም እዚህ ጋር ፔጅ እንጨምርና እንስራ። ኦኬ ኩዌሽን አሁን ምንድነው? ኤን ማለት ቶታል ነምበር ማለት ነው። ቶታል ነምበር ያለው ለምሳሌ 10 ኪሎም 20 ኪሎም 15 ኪሎም ከሆነ በሆነ ተርም ላይ ያለው ነምበር አማውንት ማለት ነው። ይሄ አማውንት ዲኬ ሊያደርግ የተዘጋጀው አማውንት ማለት ነው። ይሄ አማውንት ከራሱ ጋራ ፕሮፖርሽናል ነው። ዘ ሬት ኦፍ ቼንጅ ኦፍ ዚስ አማውንት ኢዝ ፕሮፖርሽናል ቱ ዘ አማውንት ኢትሰልፍ ከአማውንቱ ጋር ፕሮፖርሽናል ነው። ስለዚህ ዲኤን ባይ ዲቲ ኦቨር ኤን ኢዝ ኮንስታንት። ዚስ ኮንስታንት ኢዝ ኮልድ ላምዳ ኦር ኢት ኢዝ ኮልድ ዲኬ ኮንስታንት። ዜርፎር ዲኤን ባይ ዲቲ ኢዝ ኢኳል ቱ ላምዳ ኤን ነው። ኔጌቲቭ እናደርጋለን ምክንያቱም ቼንጁ ኔጌቲቭ ስለሚሆን። ይሄ ዴልታ ኤን ማለት ፋይናል ኤኑ ሁልጊዜም ስለሚያልፍ ዲኬ እያደረገ ስለሚሄድ ዴልታ ማለት ፋይናል ቫሊዩ ማይነስ ኢኒሻል ቫሊዩ ስለሆነ ኔጌቲቭ ነው። ስለዚህ ያን ኔጌቲቭ ለማጥፋት ሌላ ኔጌቲቭ ሆን ብለን እንጨምራለን ማለት ነው። ስለዚህ ዚስ ኢምፕላይስ 1 ኦቨር ኤን ዲኤን ኢዝ ኢኳል ቱ ማይነስ ላምዳ ቲ ማይነስ ላምዳ ዲቲ ይሆናል ማለት ነው። ማይነስ ላምዳ ዲቲ። ስለዚህ ሁለቱንም ሳይድ ኢንቴግሬት ስታደርጉት ማይነስ ላምዳ ዲቲ ላምዳ ዲቲ ኢዝ ኢኳል ቱ ዘ ኢንቴግራል ኦፍ ማይነስ ላምዳ ከኔጌቲቭ ከኢንቴግራል ሳይን መውጣት ይችላል ምክንያቱም ኮንስታንት ስለሆነ። ዘ ኢንቴግራል ኦፍ 1 ኦቨር ኤን 1 ኦቨር ኤን ዲኤን ፕላስ ኮንስታንት ነው። ኢንቴግራል ኮንስታንት ማለት ነው ምክንያቱም ደርቤት ሲሆን ጠፍቶ ሊሆን ስለሚችል ነው። ስለዚህ ይሄ ማለት ማይነስ ላምዳ ቲ ኢዝ ኢኳል ቱ ይሄ 1 ኦቨር ኤን ኢንቴግሬት ሲሆን ላን ኤን ነው ፕላስ ኮንስታንት። ኮንስታንቱን ደግሞ ከኢኒሻል ኮንዲሽን እንወስዳለን። ኢኒሻል ኮንዲሽን ማለት ታይም ዜሮ እያለ ይሄ ዜሮ ቢሆን ይሄ ዜሮ ቢሆን ላን ሲ ኢዝ ኢኳል ቱ ኮንስታንት ይሆናል ማለት ነው። ስለዚህ ማን ነው ላን ኤን ኢዝ ኢኳል ቱ ኮንስታንት ነው የሚሆነው። ስለዚህ ዚስ ኮንስታንት ኢዝ ኢኳል ቱ ላን ኤን ኖት ይሆናል ማለት ነው። የኮንስታንት ኢኒሻሊ ሙሉ ነው ምንም ዲኬ ያልሆነም ማለት ነው። ላን ኤን ኖት ላን ኤን ኖት ይሆናል ማለት ነው። ስለዚህ ይሄ በላን ህግ ላን ኤን ኦቨር ኤን ኖት ይሆናል ማለት ነው። ስለዚህ ማይነስ ላምዳ ቲ ኢዝ ኢኳል ቱ ላን ኤን ኦቨር ኤን ኖት ይሆናል ማለት ነው። ኢ ቱ ዘ ፓወር ኦፍ ማይነስ ላምዳ ቲ ኢዝ ኢኳል ቱ ኢ ዘ ፓወር ኦፍ ላን ኤን ኦቨር ኤን ኖት። ስለዚህ ኢ ዘ ፓወር ኦፍ ላን ኤክስ ከተባለ ይሄ ቁጥሩ ነው የሚቀረው ማለት ነው። ስለዚህ ኤን ኦቨር ኤን ኖት ኢዝ ኢኳል ቱ ኢ ዘ ፓወር ኦፍ ማይነስ ላምዳ ቲ ይሆናል። ሃፍ ላይፍ ማለት ኤን ይሄ ጄኔራል ፎርሙላችን ነው እንይዛለን። ይሄን ሃፍ ላይፍ ማለት ኤን ኢዝ ኢኳል ቱ ኤን ኖት ኦቨር ቱ ማለት ነው ግማሹ የሚቀርበት ማለት ነው። ስለዚህ ሃፍ ላይፍ ለማግኘት ቲ ሃፍ እንሰራለን ማለት ነው። ኦኬ ስለዚህ ቱ ፋይንድ ሃፍ ላይፍ ግማሹ የሚቀርበት ማለት ነው። ዘ ታይም አት ዊች ሃፍ ኦፍ ዘ ኤሌመንት ኢዝ ሌፍት አንዲኬድ ማለት ነው። ኦኬ ስለዚህ ኤን ኦኬ እዚህ ጋር ትንሽ አንዴ አሬንጅ እናድርግ ምንድን ነው? ኦኬ ይሄንም እናጥፋ። ኦኬ ኤን ኦቨር ኤን ኖት ኢዝ ኢኳል ቱ
ኢዝ ዘ ፓወር ኦፍ ማይነስ ላምዳ ቲ ነው። ዜርፎር ዋት ኢዝ ኤን? ኤን ኢዝ ኢኳል ቱ ኤን ኖት ሙሉ ማለት ነው። ኤን ኖት ማለት ምንም ዲኬይ ያልሆነ ማለት ነው። ኢዝ ዘ ፓወር ኦፍ ማይነስ ላምዳ ቲ ታገኛላችሁ። ይችን ኢኩዌሽን እንጠቀምባታለን በኋላ። ሃፍ ላይፍ የምንለው ቅድም እንደነገረኋችሁ ግማሹ የሚቀርበት ማለት ነው። ሃፍ ላይፍ ማለት ኤን ኢዝ ኢኳል ቱ ኤን ኖት ኦቨር ቱ ወይም ግማሹ የሚቀርበት ማለት ነው። ስለዚህ ለሃፍ ላይፍ ሃፍ ኦፍ ኤን ኖት ታደርጋላችሁ ይህንን ማለት ነው። እዚህ ጋር ኢዝ ኢኳል ቱ ኤን ኖት ኢዝ ዘ ፓወር ኦፍ ማይነስ ላምዳ ቲ ነው። ስለዚህ ኤን ኖት በኤን ኖት ይጠፋል። ላን እንጠቀማለሁ። አሁንም ላን ዋን ኦቨር ቱ ኢዝ ኢኳል ቱ ላን ኢዝ ዘ ፓወር ኦፍ ማይነስ ላምዳ ቲ ማለት ነው። ላን ኢዝ ዘ ፓወር ኦፍ ኤክስም ኤክስ ነው። ኢዝ ዘ ፓወር ኦፍ ላን ኤክስም ኤክስ ነው። እቺን ያዙ። ላን ኢዝ ዘ ፓወር ኦፍ ኤክስ ያው ኤክስ ነው። ኢዝ ዘ ፓወር ኦፍ ላን ኤክስም ኤክስ ነው ማለት ነው። ስለዚህ እዚህ ጋር ማይነስ ላምዳት ይወርዳል። ይሄኛው ደግሞ በላን ህግ ላን ዋን ማይነስ ላን ቱ እዚህ ኳልቱ ማይነስ ላምዳቲ ነው። ስለዚህ ላን ዋን ዜሮ ነው። ስለዚህ ኔጌቲቭ በኔጌቲቭ ይጠፋል። ዚስ ኢምፕላይስ ማይነስ ላን ቱ እዚህ ኳልቱ ማይነስ ላምዳቲ ነው። ስለዚህ ዋት ኢዝ ቲ? ቲ ኢዝ ኢኳል ቱ ላን ቱ ኦቨር ላምዳ። ዚስ ኢዝ ኮልድ ሃፍ ላይፍ። ሃፍ ላይፍ ይባላል። ይሄ ሃፍ ላይፍ ግማሹ የሚቀረው ታይሙ የላንቱ ለላምዳ ስናካፍል ነው ማለት ነው። አሁን ጊቭናችን ላይ ታይሙ 3.5 ዴይስ ነው። ሃፍ ላይፉ 3.5 ዴይስ ነው። ስለዚህ ላምዳችን እዚህ ጋር እናስቀምጣለን። ታይሙ 3.5 ቀን ነው የተሰጠን ጥያቄ ላይ። ስለዚህ ላምዳ እዚህ ኳልቱ ላን 2 ኦቨር 3.5 ነው ማለት ነው በዚህ ጥያቄ መሰረት። ኦኬ አሁን ወደ ጄኔራል ኢኩዌሽኑ እንሄዳለን። ወደዚህ ማለት ነው። ወደዚህ ጄኔራል ኢኩዌሽን ስንሄድ ኤን ኢዝ ኢኳል ቱ ኦር ኤን ኦቨር ኤን ኖት ኢዝ ኢኳል ቱ ማለት እንችላለን። ይችን ኤን ኖት ወሰድኳት። እሱ ነው ፍራክሽኑ። ኢዘ ፓወር ኦፍ ማይነስ ላምዳ ቲ ነው። ኢዘ ፓወር ኦፍ ማይነስ ላምዳ ቲ ነው። ስለዚህ ኢዝ ኢኳል ቱ 1 ኦቨር ኢዘ ፓወር ኦፍ ኦኬ 1 ኦቨር ኢዘ ፓወር ኦፍ ላምዳ ማለት ማን ነው? ላምዳ ማለት እዚህ ጋር አመቻችቼዋለሁኝ። ላን 2 ኦቨር 3.5 ማለት ነው። ላን 2 ኦቨር 3.5 ማለት ነው። ኦኬ ሲባዛ በምን? በታይም። ታይሙ ደግሞ ስንት ነው? 14 ቀን ተሰጥቶናል። እንግዲህ 3.5ን በ4 ስታበዙት 3.5 ሲባዛ በ4 14 ነው የሚመጣው። ወይም 7 3.5 በ2 7 7 ጊዜ 2 14። ስለዚህ በ3.5 1 በ3.5 4 መውሰድ እንችላለን ማለት ነው። ስለዚህ ኤን ኦቨር ኤን ኖት ኢዝ ኢኳል ቱ 1 ኦቨር ኢዘ ፓወር ኦፍ 4 ታይምስ ላን 2 ማለት ነው። ስለዚህ ኤን ኦቨር ኤን ኖት ኢዝ ኢኳል ቱ 1 ኦቨር ኢዘ ፓወር ኦፍ ላን ቱ ዘ ፓወር ኦፍ 4 እቺን 4 ኤክስ ለዚህ ኤክስፖነንት ማድረግ ይቻላል ለሁለት። ስለዚህ ኢዘ ፓወር ኦፍ ላን ኤክስ ደግሞ ኤክስ ነው። ስለዚህ ኤን ኦቨር ኤን ኖት ኢዝ ኢኳል ቱ 1 ኦቨር ቱ ዘ ፓወር ኦፍ 4 ማለት ነው። ይሄ ደግሞ ማለት 1 ኦቨር 2 ታይምስ 2 ታይምስ 2 ታይምስ 2 1 ኦቨር 16 ይሆናል ማለት። ስለዚህ ፍራክሽኑ 1 ኦቨር 16 ነው ማለት ነው። therefore the answer is the answer is D. Okay, question number 38. Two positive charges of magnitude C1 I mean Q1 Q each a distance D from the origin A of coordinate system as shown below. Okay, እዚህ ጋር ማለት ነው። The question is the magnitude of the electric field is minimum at point dash ነው የሚለው። ስለዚህ ኤ ላይ ከዚህ ጋር ያለው ኤሌክትሪክ ፊልድ ኬኪው ኦቨር ዲ ነው። ወደ የት? ቱ ዘ ራይት ነው። ቱ ዘ ራይት
እዚህ ጋር ደግሞ እዚህኛው ጋር ያለው ኬኪው ኦቨር ዲ ቱ ዘ ሌፍትን ማለት ነው። ስለዚህ ሁለቱን ስንደምረው 0 ነው የሚሆነው። ስለዚህ ፖይንት ኤ ላይ ነው ሚኒመም የሚሆነው። ኦኬ ሌትስ ሲ ኩዌስችን ነምበር 39 if the terminals of a battery with 0 internal resistance are connected across two identical resistors identical ማለት R1 is equal to R2 ተመሳሳይ ማለት ነው። in series መጀመሪያ in series the total power delivered by the battery is 8 watt እሺ በሲሪየስ ሲሆኑ 8 ዋት if the same battery is connected across the same resistors in parallel what is the total power delivered by the battery ነው የሚለው። ስለዚህ በሲሪየስ ሲሆኑ 8 ዋት በፓራላል ሲሆኑ ምን ይሆናል ነው። ሶርስ ቮልቴጁ አልተቀየረም። ኦኬ ሌትስ አድ አናዘር ኒው ፔጅ። ስለዚህ መጀመሪያ በሲሪየስ እናያለን። ይሄ ኢ አለን፣ ይሄ ኤምኤፍ አለን፣ ይሄ አር ነው፣ ይሄ አር ነው። ስለዚህ ፓወር ማለት አይቪ ነው ወይም አይ ስኩዌርድ አር ነው ወይም ቪ ስኩዌርድ ኦቨር አር ነው። የመጨረሻውን እንውሰድ። ፓወር ዚ ኢኳል ቱ ቪ ስኩዌርድ ኦቨር አር ማለት ነው። አሁን አር ኢኩቫለንት በሲሪየስ ጊዜ አር ኢኩቫለንት ዚ ኢኳል ቱ አር ፕላስ አር ስለሆነ ይሄ ቱ አር ነው የሚሆነው። ስለዚህ አሁን ፓወር ዚ ኢኳል ቱ በሲሪየስ ጊዜ እየሰራን ነው። ስለዚህ ፓወር ዚ ኢኳል ቱ ቪ ስኩዌርድ ኦቨር ቶታል ሬዚስታንስ ቱ አር ነው። ዚስ ኢምፕላይስ ቪ ስኩዌርድ ዚ ኢኳል ቱ ፓወር 8 ነው። 8 ሲባዛ በሁለት አር ነው። ስለዚህ 8 ጊዜ 2 16 አር ነው ቪ ስኩዌርድ። ስለዚህ ቪ ስኩዌርድ ዚ ኢኳል ቱ 16 አር ነው። ይሄ በሲሪየስ ነው። ኦኬ ፓወሩን 8 አድርገን ማለት ነው። በፓራላል ደግሞ እናያለን። በፓራላል ይሄ አንድ ሬዚስተር አለኝ፣ ይሄ ሌላ ሬዚስተር አለኝ። ስለዚህ ይሄ አሁንም ተመሳሳይ ነው። ይሄ አር አለ፣ ይሄም አር አለ። ስለዚህ አር ኢኩቫለንት ማለት ቶታል አር ኢኩቫለንት አር ኢኪው አር ኢኪው ኢኩቫለንት ሬዚስታንስ ማለት ነው። አር ሲባዛ በአር ኦቨር አር ፕላስ አር ማለት ነው። ስለዚህ አር ሲባዛ በአር ኦቨር 2 አር ማለት ነው። ስለዚህ አር በአር ይጠፋል፣ አር ኦቨር ቱ ማለት ነው። ስለዚህ አር ኢኩቫለንት እዚ ኢኳል ቱ አር ኦቨር ቱ እናገኛለን። ስለዚህ ፓወር በፓራለል ያለው ፓወር እዚ ኢኳል ቱ ቪ ስኩዌርድ ኦቨር አር ኦቨር ቱ ማለት ነው። እዚ ኢኳል ቱ 2 ቪ ስኩዌርድ ኦቨር አር ነው ማለት ነው። ዚስ ኢዝ ፓወር ኢን ፓራለል ዘርፎር ዋት ኢዝ ቪ ስኩዌርድ ዘ ሴም ቮልቴጅ ስለሆነ ሁለቱም ጋር ሬዚስተሮችን ነው ሲሪየስ እና ፓራለል እያደረግን ከተመሳሳይ ባትሪ ጋር እየሰራን ያለ ነው። ስለዚህ ቪ ስኩዌርድ ኢዝ ኢኳል ቱ አዲሱ ፓወር በፓራለል ሲባዛ በአር ኦቨር ቱ ነው። ስለዚህ ቪ ስኩዌርድ እዚህ ጋር አለኝ፣ ቅድም ያመቻቸውት ቪ ስኩዌርድ አለ እዚህ ጋር። ስለዚህ ሁለቱን ቪ ስኩዌሮች እኩል ስናደርግ በራይት ሳይድ ያሉትንም እኩል እናደርጋለን። ስለዚህ 16 አር እኩል ይሆናል ፓወር ሲባዛ በአር ኦቨር ቱ። ስለዚህ አር በአር ይጠፋል። ስለዚህ ፓወር እኩል ይሆናል 16 ሲባዛ በ2 32 ዋት ነው ማለት ነው። ስለዚህ ፓራለል ስናደርገው ፓወሩ እንደሚጨምር ነው እዚህ ጋር የሚነግረን ጥያቄያችን። ስለዚህ the answer is D. Okay, let's go to the next question. Wire B has twice ሁለት እጥፍ ማለት ነው the length and twice the radius of wire A. ስለዚህ በሌንግዝ ሁለት እጥፍ ይሆናል። ሌንግዝ B እኩል ይሆናል ሁለት ጊዜ ሌንግዝ A and twice the radius of wire A. radius B is equal to twice of radius A ማለት ነው። both wires made from the same material resistivity አንድ ነው ማለት ነው። if wire A has the resistance R, what is the resistance of wire B? አሁን እዚህ ጋር እንግዲህ ቦታ ለመቆጠብ resistance is equal to resistivity times length over area ነው። ስለዚህ ኤሪያው ዳብል ሲሆን ሬዚስታንሱ በአራት እጥፍ ነው የሚቀንሰው፣ ምክንያቱም አር ስኩዌር ስለሚሆን
ኤሪያው ውስጥ አር ስኩዌር ስለሆነ 2 ቢሆን 4 ስለሚሆን ይሄኛው በ4 እጥፍ ይቀንሳል። ስለዚህ የቢ ራዲየስ እጥፍ ስለሆነ ሬዚስታንሱ በ4 እጥፍ ይቀንሳል። ነገር ግን እዚህ ጋር ደግሞ በሌንግዝ እጥፍ ስለሆነ በ2 እጥፍ ይጨምራል። ስለዚህ አንድ ነገር በ2 እጥፍ ጨምሮ በ4 እጥፍ ከቀነሰ በ2 እጥፍ ይጨምራል ይቀንሳል ማለት ነው። ስለዚህ ዘ አንሰር ኢዝ አር ኦቨር 2 ማለት ነው። ምክንያቱም በኤሪያው ምክንያት 4 እጥፍ ቀንሷል፣ በሌንግዙ ምክንያት ደግሞ 2 እጥፍ ጨምሯል። ስለዚህ 2 እጥፍ ጨምሮ 4 እጥፍ ከቀነሰ 2 እጥፍ ይቀንሳል ማለት ነው። ኦኬ question number 41. Let's do question number 41 with a new page. The sound level at a distance of 4 meters from a source is 120 decibel. At what distance is the sound level? 100 decibel ነው። ይሄ ቀላል ጥያቄ ነው። ኦኬ እንሰራለን። question number 41 ስለዚህ እንዳይርቅብን አዲሱን ፔጅ እዚህ ጋር እንጨምር። ኦኬ ስለዚህ question number 41 እዚህ ጋር እንሰራለን ማለት ነው። The sound level at a distance of 4 meters from a source is 120 decibel. መጀመሪያ ኢንተንሲቲ ሌቭል በዴሲቤል is equal to b ቢታን በለው is equal to 10 log I over I ኖት ነው። I ኖት is threshold of hearing የምንላት ናት። ኦኬ ኮንስታንት ነች እሷ። ስለዚህ የመጀመሪያው 120 ነው። ጥያቄውን በደንብ እናስተውለው። 4 ሜትር ላይ 120 ዴሲቤል ነው። at what distance is the sound level 100 ዴሲቤል ነው። ስለዚህ ሲርቅ ነው ኢንተንሲቲ ሌቭሉ የሚቀንሰው። ስለዚህ ከ4 ሜትር ያነሰ መልስ አይሆንም። አሁን ይሄ መልስ አይሆንም፣ 0.4 ነው። በ4 ሜትር 120 ዴሲቤል ከሆነ እየራቀ ሲሄድ ነው ኢንተንሲቲ ሌቭል የሚቀንሰው። ስለዚህ 100 ዴሲቤል ለመሆን 4 ሜትር መሆን እዛው ላይ ማለት ነው። እንግዲህ እዛው ላይ ኖ በጣም ትንሽ 0.4 ሜትር ማለት በጣም የቀረበ ነው። ከ120 ዴሲቤል በላይ ነው መሆን ያለበት። ኦኬ ስለዚህ ኤኒዌይስ በካልኩሌሽን እናሳያለን። ስለዚህ ቁጥሮችን እናስገባ እዚህ ጋር። ኦኬ አነስ አድርጌ ልጻፈው ቦታ እንዲበቃ። ኦኬ question number 41 it is question number 41 b is equal to intensity level ማለት ነው is equal to 10 log I over I ኖት ነው to the base 10 ማለት ነው። እዚህ ጋር አይጻፍም። ስለዚህ what is b 120 is equal to 10 log I over I ኖት ነው። ይሄኛው b1 ቢሆን I1 ማለት ነው። ይሄ this is I1 and b2 is equal to 10 log I2 over I ኖት ነው። ስለዚህ b2 100 ማለት ነው is equal to 10 log I2 over I ኖት ነው። ስለዚህ እቺ 0 በ0 ትጠፋለች፣ እቺ 0 በ0 ትጠፋለች። ስለዚህ እዚህ ጋር to the base 10 አለ። ወደ ኤክስፖኔንሻል ስንቀይረው 10 to the power of 12 ነው። 10 to the power of 12 is equal to I1 over I ኖት ነው ማለት ነው። እዚህ ጋር 10 to the power of 10 is equal to I2 over I ኖት ማለት ነው። ስለዚህ ሬሽዮ እንወስዳለን። 10 to the power of 12 over 10 to the power of 10 is equal to I1 over I ኖት divided by I2 over I ኖት ማለት ነው። I ኖት በአይ ኖት ይጠፋል። I1 over I2 is equal to I1 over I2። ይሄ ደግሞ ማለት ፓወር ኦቨር 4 ፓይ R1 ስኩዌርድ ታይምስ 4 ፓይ R2 ስኩዌርድ ኦቨር ፓወር ነው። ሬሽዮ ስንወስድ 4 ፓይ በ4 ፓይ ይጠፋል፣ ፓወር በፓወር። ስለዚህ R2 ስኩዌርድ ኦቨር R1 ስኩዌርድ ይሆናል ማለት ነው። ኦኬ ይሄኛውን 10 to the power of 12 over 10 to the power of 10
ይሄ ማለት 10 to the power of 12 minus 10 is equal to R2 over R1 the whole squared ማለት ነው። ኦኬ ስለዚህ 10 to the power of minus 12 over 10 ማለት 10 to the power of 2 ማለት ነው። ይሄ 10 to the power of 2 is equal to 100 ማለት ነው is equal to R2 over R1 the whole squared ማለት ነው። ሁለቱን ስኩዌር ስናስገባው ይሄ 100 10 ሆኖ ይወጣል። 10 is equal to R2 over R1 ይሆናል። R1 4 ይሆናል። this implies 10 is equal to R2 over 4 ስለዚህ ክሪስ ክሮስ ስናደርገው 4 በዚህ ይባዛል። therefore R2 is equal to 10 ጊዜ 4 40 ሜትር ማለት ነው። ስለዚህ 100 ዴሲበል የሚሆነው 40 ሜትር ላይ ነው ማለት ነው። ኦኬ let's continue. Question number 42. An ideal gas is at a temperature of 300 Kelvin. If we wish to double the root mean square speed of the molecules of the gas, to what value must we raise its temperature ነው የሚለው። ለዚህ 42ኛውን ጥያቄ አሁንም እንሰራለን። ኦኬ let's do question number 42. Question number 42. Okay, let's read it again. An ideal gas is at a temperature of 300 Kelvin. If we wish to double the root mean square speed RMS of the molecules of the gas, VRMS in double ለማድረግ to what value must we raise its temperature ነው? Okay. Half mv RMS 1 squared is equal to 3 over 2 kt እናደርጋለን። አሁንም half mvrms 2 squared is equal to ይህን kt1 እንበለው 3 over 2 kt2 እናደርገዋለን። ስለዚህ ሬሽዮ እንወስዳለን። ሬሽዮ ስንወስድ half ያው ማስ በማስ መጥፋቱ አይቀርም m VRMS 1 over VRMS 2 the whole squared ማስ በማስ ይጠፋል ኦቨር ሃፍ ኤም ማለት ነው ሬሽዮ። ስለዚህ ሃፍ ኤም በሃፍ ኤም ይጠፋል ኢኳል ቱ 3 over 2 kt 1 over 3 over 2 kt2 ማለት ነው። ስለዚህ 3 over 2 በ3 over 2 ይጠፋል። ኬም በኬ ይጠፋል። ስለዚህ is equal to t1 over t2 ማለት ነው 300 over t2 ማለት ነው። VRMS 2 ደግሞ twice of VRMS 1 ነው። ስለዚህ VRMS 1 over 2 VRMS 1 squared is equal to 300 Kelvin over t2 ታገኛላችሁ። ስለዚህ ይሄ በዚህ ይጠፋል። this implies 1 over 4 ይሆናል ስኩዌር ሲሆን 2 is equal to 300 over t2 ይሆናል ከልቪን ማለት ነው። therefore what is t2? t2 ክሪስ ክሮስ ሲሆን ይሄ ይባዛል እዚህ ሄዶ 3 ጊዜ 4 12 ነው። 12 ከዛ 2 0 0 መጨመር ነው ከልቪን ማለት ነው። therefore the answer is 1200 Kelvin. Okay, let's do question number 43. Suppose the index of refraction of soap bubble film is 1.25. What is the minimum thickness of the soap bubble? ይሄ ሳሙና አረፋ ማለት ነው። ስለዚህ የሳሙና አረፋ ውጩም ውስጡም ምንድነው ማለት ነው? አየር ስለሆነ አንድ ፌዝ ሽፍት ብቻ ነው ያለው። ስለዚህ እሱንም እናያለን። it has only one pi shift. Okay, let's add equation እንዳይርቅብን ወደፊት እናርገው ጥያቄውን የምንጨምረውን ወረቀት ማለት ነው። ኦኬ ስለዚህ question number 43 አሁን ቲክነስ የሳሙናውን አረፋ ቲክነስ እንደዚህ ባደርገው ይሄ if it is water, if this is water የውሃው ቢሆን this is the thickness of the film thickness ይሄ ነው። ስለዚህ እዚህ ጋር
ላይት ይመጣል። በፓይ ሽፍት ነው፣ ምክንያቱም ይሄ ኤር ስለሆነ ኤን 1 ነው። ይሄ ደግሞ 1.25 አይ ቲንክ ያ። ይሄ ደግሞ ኤን2 1.25 ነው። ኢንዴክስ ኦፍ ሪፍራክሽኑ የውሃው ስለሚበልጥ ሶፕ በብል ስለሚል ነው ውሃ ምለው። ስለዚህ ሳሙና አረፋ ማለት ነው። እንደዚህ እዚህ ጋር ፓይ ሽፍት አለው፣ ምክንያቱም ይሄ ነገር ሪፍሌክት ሲያደርግ ከአየር ወደ ምን ሲጓዝ ነው? ወደ ውሃ። የውሃ 1.25 ነው፣ የአየር 1 ነው። ስለዚህ ፓይ ሽፍት ይኖረዋል። ዜር ኢዝ ፓይ ሽፍት ሎው ቱ ሃይ ዜር ኢዝ ፌዝ ቼንጅ ባይ ፓይ። ከዝቅተኛ ኢንዴክስ ወደ ከፍተኛ ኢንዴክስ ሲሄድ ከሆነ የተንጸባረቀው የአንድ ፓይ ሽፍት አለ። ሌላው ደግሞ ሪፍራክት ያደርጋል። ስለዚህ ሪፍራክት ሲያደርግ ደግሞ ሪፍራክት ካደረገ በኋላ ሪፍሌክት ያደርጋል። አሁን ይሄ ሪፍሌክት ያደርገው እዚህ ጋር ኤር ነው። አሁንም አንድ ማለት ነው። ይሄ ውሃ ነው፣ የላይኛው ውሃ ነው፣ የታችኛው ኤር ነው እዚህ አካባቢ። ስለዚህ ከሀይ ወደ ለው ነው። ኖ ፓይ ሽፍት፣ ይሄኛው ፓይ ሽፍት የለውም። ስለዚህ አንድ ፓይ ሽፍት ብቻ ነው ያለው። አንድ ፓይ ሽፍት ማለት ደግሞ ሃፍ ዌቭ ሌንግዝ ማለት ነው። ስለዚህ በሪፍሌክሽን ወይም በፌዝ ምክንያት አንድ ፓይ ሽፍት ወይም ዌቭ ሌንግዝ ኦቨርቱ አለ። ስለዚህ ፎርሙላችን ኦድ የሆነው ነው ለኮንስትራክቲቭ መሆን ያለበት፣ ምክንያቱም ዌቭ ሌንግዝ ኦቨርቱ ስንጨምርበት ኢቭን ስለሚሆን ማለት ነው። ስለዚህ 2nt is equal to m ፕላስ ሃፍ ታይምስ ላምዳ ነው የምናደርገው ማለት ነው። ምክንያቱም ሌላ ፕላስ ላምዳ ኦቨርቱ ስንጨምርበት ይሄ አጠቃላይ ይሄና ይሄ ኢቭን ስለሚሆን ላምዳ ኦቨርቱ ከዚህ ፓይ ሽፍት የተገኘ ነው ማለት ነው። ኦኬ ስለዚህ አሁን ቀላል ነው። therefore what is thickness is equal to m ፕላስ ሃፍ ታይምስ ላምዳ ኦቨር 2n ነው። ስለዚህ እቺ ቲክነስ በጣም ሚኒመም የምትሆነው ሃፍም ቁጥር ነው፣ ላምዳም ተሰጥቶናል። ኤን ኢንዴክሱም 1.25 ነው። therefore we have to make this 0። ስለዚህ is equal to ላምዳ ኦቨር 2n ማለት ነው። ኦቨር 2n ላምዳ ኦቨር 2 ታይምስ 2n ማለት ነው። ስለዚህ ኦቨር 4n ይሆናል። ላምዳ ኦቨር 4n ይሆናል። therefore the thickness is equal to ላምዳ እናያለን ጊቭኖቻችን። ላምዳ 600 ናኖሜትር ነው እዚህ ጋር። ኦኬ is equal to 600 ናኖሜትር ኦቨር 4 ታይምስ 1.25 ማለት ነው። 125 በ4 ማለት 500 በ2 1000። ስለዚህ 1.25 በ4 ማለት 5 ማለት ነው። ሌትስ ቼክ ኢት። ኦኬ ሌትስ ካልኩሌት 1.25 ሲባዛ በ4 ያ 5 ማለት ነው። ስለዚህ 600 ናኖሜትር ሲካፈል ለ5 12 ማለት ነው። therefore the thickness is equal to 60 ለ5 እዚህ ጋር በ5 1 በ5 12 12 በ10 120 ማለት ነው። 120 ናኖሜትር ይሆናል ማለት ነው። ኦኬ what's the answer? Do we have 120 nanometer? Okay, yeah, we have A. Therefore the answer is A. Okay, let's see question number 44. A wire carries a steady current of 2.4 ampere. A straight section of the wire is 0.75 meters long and lies in the XY plane along the x-axis with a uniform magnetic field B is equal to 1.6 Tesla in the K. If the current is in the positive X direction, what is the magnetic force on this section of the wire? እንግዲህ ከረንት ኬሪንግ ኮንዳክተር ላይ ፎርስ ኦን ከረንት ኬሪንግ ኮንዳክተር ቻፕተር 6 ግሬድ 12 ማለት ነው። ዚስ ፎርስ ኢዝ ኢኳል ቱ አይ ታይምስ ኤል ክሮስ ቢ ነው። ስለዚህ ኤላችን አሁን የኤል አቅጣጫ የከረንቱን አቅጣጫ የምንወስደው ከረንት እስከ 4 ስለሆነ ነው አይ ላይ ቬክተሩን ያላስቀመጥ ነው። ስለዚህ ኤል ወደ የት ነው? the current is in the positive x direction ስለሚሆን ስለዚህ ኤልን ወደ አይ ቬክተር እናደርገዋለን። ማግኔቲክ ፊልዱ ደግሞ ኬ ነው። ቢ ደግሞ ወደ ማን ነው? ወደ ኬ ነው። ስለዚህ ዋትስ ኤል ክሮስ ቢ? ኤል ክሮስ ቢ ማለት አይ ክሮስ ኬ ማለት ነው። ስለዚህ አይ ጄ
ኬ ያደርጉና እንደዚህ ማለት ነው። ዋት ኢዝ አይ ክሮስ ኬ? አይ ክሮስ ኬ ማለት እንደዚህ ማለት ነው። ስለዚህ የቀስቱ ግልባጭ ስለሆነ ማይነስ ጄ ነው ማለት ነው። ማይነስ ጄ። ስለዚህ መልሱ ማይነስ ጄ መሆን አለበት የግድ። ስለዚህ ምርጫዎቻችን እንጥላለን የተወሰኑትን። ኦኬ ኤ 2.88 ኒውተን ኢን ዘ ኔጌቲቭ ዋይ ዳይሬክሽን ሊሆን ይችላል። ፖዘቲቭ ዋይ አይሆንም። ስለዚህ ቢ መልስ አይሆንም። ዲም መልስ አይሆንም። ስለዚህ ማግኒቲዩዱ እንሰራለን። ኤፍ ኢዝ ኢኳል ቱ አይ ኤል ቢ ሳይን ቴታ ነው። የሳይኑ ጉዳይ አልቋል። 90 ዲግሪ ነው ፐርፐንዲኩላር ስለሚል ወይንም ኤክስ እና ዋይ ፕሌን ስለሆነ ማለት ነው። ስለዚህ ሳይን 90 ዲግሪ ነው። ስለዚህ ይሄኛው እንደ አንድ ነው። ስለዚህ አይ ኤል ቢ ኤፍ ኢዝ ኢኳል ቱ አይ ኤል ቢ። ስለዚህ አይ ኤል ቢን እናባዛለን። ዋት ዘ ከረንት? ዘ ከረንት ኢዝ 2.4 አምፒር ሲባዛ ዋት ዘ ሌንግዝ? ዘ ሌንግዝ ኢዝ 0.75 ሜትርስ 0.75 ሲባዛ ቢ ደግሞ 1.6 ማለት ነው። ስለዚህ እነዚህን ቁጥሮች እናባዛለን። ዳይሬክሽናችን አግኝተናል። ስለዚህ መልሳችን ከኤ እና ከሲ ነው የሚሆነው። ሌትስ መልቲፕላይ 2.4 ሲባዛ በ0.75 ሲባዛ በ1.6 ማለት ነው። ስለዚህ 2.88 የሚል ነገር አለ። therefore this is the answer. The answer is A. Okay. እንግዲህ እየጨረስን ነው። Let's see question number 45. Question number 45. Two different capacitors of capacitance C1 2 microfarad C2 3 microfarad are connected in series across 120 volt. መጀመሪያ በሲሪየስ ተያያዙ ማለት ነው። ሳፕላይ ላይን the charged capacitors are disconnected from the line and from each other and reconnected with terminals of like signs together. What will be the final charge on C1 and C2 respectively? ኦኬ እንግዲህ ይሄ በጣም አሪፍ ጥያቄ ነው። ምንድነው የሚለው ጥያቄው? ሁለት ካፓስተሮች አሉን። መጀመሪያ በሲሪየስ አያያዝ ናቸው። እነዚህን ካፓስተሮች በሲሪየስ አያያዝ ናቸው። C1 እና C2 ማለት ነው። ከቮልቴጅ ጋር በሲሪየስ አያያዝ እንደዚህ this is C1 and this one is C2 ቫልዩዎቻቸውን እንመለከታለን። 2 ማይክሮፋራድ እና 3 ማይክሮፋራድ ማለት ነው። እዚህ ጋር 2 ማይክሮፋራድ፣ እዚህ ጋር 3 ማይክሮፋራድ ከምን ያህል ቮልት ጋር ነው የተያያዙት? ኦኬ the voltage is 120 volt. The voltage is 120 volt. ስለዚህ what is C equivalent? C equivalent ካፓሲታንስ በሲሪየስ ልክ ሬዚስታንስ በፓራለል ማለት ነው። ስለዚህ 2 ሲባዛ በ3 ኦቨር 2 ሲደመር 3 ታረጉና 6 ኦቨር 5 ማለት ነው። ስለዚህ 6 ለ5 1 ጊዜ 5 5 10 1.2 ማይክሮፋራድ ይሆናል ማለት ነው። this is the equivalent capacitance. q total is equal to q1 is equal to q2 ቻርጅ በሲሪየስ ኮንስታንት ስለሆነ የሚይዙት ቻርጅ ስንት ነው የሚሆነው? ሲ ቶታል ታይምስ ቪ ነው የሚሆነው። ስለዚህ 1.2 ሲባዛ በ120 ነው የሚሆነው። ሲቪ ስለሆነ 120 ቮልቴጅ 120 ነው። ስለዚህ 12 በ12 144 ነው። ኪው ቶታል 144 ማይክሮ ኮሎምብ ነው። this is q1 and q2 what then ምንድነው የሆነው? ዲስኮኔክትድ እና ሪኮኔክትድ ዊዝ ላይክ ሳይንስ ቱጌዘር ነው የሚለው። አሁን እንደገና ለየብቻ ነው ኮኔክት ያደረግናቸው እነዚህን ካፓስተሮች እርስ በርሳቸው ማለት ነው። ያ አንድ ካፓስተር ነው፣ ይሄኛው ሌላው ካፓስተር ነው ማለት ነው። እና ተመሳሳዩን በአንድ ላይ ፖቴንሻላቸውን እንስራ። what is v1? v1 is equal to q1 over c1 is equal to 144 over c1 2 ነው። ስለዚህ v1 is equal to
72 ቮልት ነው። ቪቱ ዚ ኳልቱ 144 ኦቨር 3 ነው። 144 በ3 ማለት 36 ኦኬ ሌት ሚ ዲቫይድ ኢት 144 ሲካፈል ለ3 48 ነው። ኦኬ ይሄኛው ቪቱ እዚ ኳልቱ 48 ቮልት ነው። ስለዚህ ቪዋን ይሄኛው የመጀመሪያው ካፓስተር ሃየር ፖቴንሻል ነው ያለው ማለት ነው። ሃየር ፖቴንሻል ነው ያለው። ስለዚህ ፕላስ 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 ይሄም ፕላስ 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 ይሄ ማይነስ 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 ይሄ ፕላስ ይሄ ማይነስ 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 እንደዚህ ነው የተያያዘው። ላይክ ሳይንስ ቱጌዘር ተያያዙ ስለሚል አሁን ካፓስተሩ እንግዲህ ቻርጅድ ሆነ ማለት አንቻርጅድ የሆነ የለውም ማለት አይደለም። ፕላስ ማይነስ አለው። አሁንም ፕላስ ማይነስ ይኖራል። እዚህም ፕላስ ማይነስ ፕላስ ማይነስ ፕላስ ማይነስ ፕላስ ማይነስ ይሆናል። አሁን ይሄኛው የላይኛው ቮልት መጀመሪያ ላይ 72 ቮልት ቢሆን ይሄ ሳይገናኙ ማለት ነው። ይሄኛው 48 ቮልት ቢሆን የላይኛው ሃየር ፖቴንሻል ነው ማለት ነው። ሃየር ፖቴንሻል ከሆነ ኤሌክትሮኖችን አሁንም የመሳብ አቅም አለው። ስለዚህ አሁን ይችን ኤሌክትሮን እዚህ ጋር ቢወስድ ይሄን ዲስቻርጅ ያደርጋል፣ ይሄኛውን አንድ ቻርጅ ያደርጋል። ስለዚህ የዚህ ቻርጅ ይጨምራል፣ የዚህኛው ቻርጅ ደግሞ ይቀንሳል ማለት ነው። መጨረሻ ላይ ይሄ ቻርጅ ትራንስፈር የሚቆመው ሁለቱም ቻርጆች ዘሴም ፖቴንሻል ሲኖራቸው ነው። ስለዚህ ቪዋን ፋይናል ያ ማለት ቮልቴጅ ነው፣ ቬሎሲቲ አይደለም። ቪዋን ፋይናል ዚ ኳልቱ ቪቱ ፋይናል ይመጣል መጨረሻ ላይ ዘሴም ፖቴንሻል ማለት ነው። ፋይናሊ ዘሴም ፖቴንሻል እስከሚደርሱ ድረስ ቻርጅ ትራንስፈር ይሆናል ማለት ነው። ኤሌክትሮን ይስባል ማለት ነው። የላይኛው 72 ቮልት ስለሆነ ሃየር ፖቴንሻል ነው። ኤሌክትሮን ሲስብ እነዚህን ያሉትን ቻርጆች ዲስቻርጅ ያደርጋል፣ ቻርጅ ይቀንሳል ማለት ነው። እዚህ ጋር ቻርጅ ይቀንሳል፣ የዚህኛው ቻርጅ ይጨምራል ማለት ነው። ዜርፎር ዋትስ ቪዋን ፋይናል? ቪዋን ፋይናል ማለት ስለሄደ ኪዋን ላይ ኪው ፕራይም ትራንስፈር የሆነውን ቻርጅ ኪው ፕራይም የምንለው ኦቨር ሲዋን ነው። ኤንድ ቪቱ ፋይናል ዚ ኳልቱ ኪው2 ፕላስ ስለሚጨምር ማለት ነው። ኪው ፕራይም ኦቨር ሲቱ ነው። ስለዚህ ሁለቱን እኩል እናደርጋለን። ዘሴም ፖቴንሻላቸው አንድ ሲሆን ነው ቻርጅ ትራንስፈር የሚቆመው። ስለዚህ ኪዋን ኦቨር ማን ነው አይሚን ኪዋን ፕራይም ኪው ፕራይም ኦቨር ሲዋን ዚ ኳልቱ ኪው2 ፕላስ ኪው ፕራይም ኦቨር ሲቱ ይሆናል ማለት ነው። ስለዚህ ዚስ ኢምፕላይስ 144 ማይነስ ኪው ፕራይም ኦቨር ሃው ማች ሲዋን 2 ማለት ነው። እዚህ ኳልቱ 144 ፕላስ ኪው ፕራይም ኦቨር 3 ማለት ነው። ኦኬ ሌትስ አድ ኤ ፔፐር። ኦኬ ሌትስ ኮንቲኒው። ይህን በ3 እናብዛው፣ ይሄኛውን በ2 እናበዛው። ኦኬ 144 በ3 ሲቆይ ሳናበዛ 3 ጊዜ 144 ማይነስ 3 ኪው ፕራይም ዚ ኳልቱ 2 ጊዜ 144 ፕላስ 2 ኪው ፕራይም ማለት ነው። ዚስ ኢምፕላይስ 3 ጊዜ 144 ማይነስ 2 ጊዜ 144 እዚ ኳልቱ 2 ኪው ፕራይም ፕላስ 3 ኪው ፕራይም 5 ኪው ፕራይም ይሆናል። ለ3 ጊዜ 144 ሲቀነስ 2 ጊዜ 144 1 ጊዜ 144 ይሆናል። እዚ ኳልቱ 2 ኪው ፕራይም ፕላስ 3 ኪው ፕራይም እዚ ኳልቱ 5 ኪው ፕራይም። ዜርፎር ዋት ኢዝ ኪው ፕራይም? ኪው ፕራይም እዚ ኳልቱ 144 ኦቨር 5 ማለት ነው። ይሄን እናቀናንሳለን። 144 ሲካፈል ለ5 ኦኬ ሌትስ ዲቫይድ ኢት 144 ሲካፈል ለ5 14 ለ5 2 ጊዜ 5 10 4 44 ለ5 8 ጊዜ 8 ጊዜ 5 40 ኦኬ እዚህ ጋር 4 ይወርዳል። ነጥብ እንሰጠና 4 28.8 ይሆናል ኪው ፕራይም። ይሄ እንግዲህ ትራንስፈር የሆነው ቻርጅ ነው ማለት ነው። 28.8 ኦኬ እዚ ኳልቱ 28.8 ማይክሮ ኮሎምብ ነው ማለት ነው። ማይክሮ ኮሎምብ ዲስ ኢዝ ማይክሮ ኮሎምብ።
Okay, what's the question? The question is what will be the final charge on C1 and C2 respectively ነው የሚለው። ስለዚህ ለኪዋን ኪዋን is equal to 144 minus 28.8 ነው። ኪው2 ደግሞ 144 ፕላስ 28.8 ነው ማለት ነው። ይሄኛው እንቀንስ 144 ማይነስ 28.8 is equal to 115.2 I think 115.2 ነው የሚለው is equal to 115.2 ማይክሮኮሎምብ ወይንም 1.152 ታይምስ 10 ፓወር ኦፍ ማይነስ 4 ኮሎምብ ማለት ነው። ይሄኛው ደግሞ 144 እና 28 160 172.8 ኪው2 is equal to 172.8 ማይክሮኮሎምብ ይሆናል ማለት ነው። where is it ኦኬ 127 የተባለው እዚህ ጋር እነዚህ ሁለት እና 7 ስላቀያየሩት ነው። the answer is B. ኦኬ 172 ማለት 127.8 ነው ያደረጉት። ይቺና ይቺን አቀያይረዋት ነው። ያው ቴክኒካል ኢረር ይኖራል አንዳንድ ጊዜ። Okay. Question number 46. Question number 46. A glass flask whose volume is exactly ብርጭቆ ነገር ነው 1000 ሴንቲሜትር ኪዩብ የሆነ 0 ዲግሪ ሴንቲግሬድ ላይ is totally filled with 100 ሴንቲሜትር ኪዩብ of mercury at this temperature. ሜርኩሪ ተሞልቷል። ያ ብርጭቆ 100 ሴንቲሜትር ኪዩብ የሆነ ብርጭቆ በ100 ሴንቲሜትር ኪዩብ ሜርኩሪ ተሞልቷል ማለት ነው። when the flask and mercury are heated at 100 ዲግሪ ሴንቲግሬድ 15.2 ሴንቲሜትር ኪዩብ of mercury overflow አረገ ማለት ፈሰሰ ነው። ሂትድ ሲሆን እንግዲህ ሜርኩሪውም ኤክስፓንድ አድርጓል፣ ግላሱም ኤክስፓንድ አድርጓል። ስለዚህ የሜርኩሪው ኤክስፓንሽን ስለበዛ ነው የፈሰሰው ማለት ነው። if the coefficient of volume expansion of mercury is how much 1.12 times 10 the power of minus 4 per Celsius. What is the coefficient of volume expansion of the glass ነው የሚለው። This is question number 47. Question number 47. Okay. 46. Question number 46. 1.82. It's not 1.12. 1.82. ኦኬ። ስለዚህ ይሄንም እንሰራለን። እዚህ ጋር ፔጅ እንጨምር። ኦኬ ሌትስ ዱ ኢት ቱጌዘር። ኦኬ what is the final volume? Volume expansion, linear expansion and area expansion ይኖራል። ስለዚህ በቮሊዩም ኤክስፓንሽን ፋይናል ቮሊዩም ማለት ቮሊዩም ኢኒሻል ፕላስ ቮሊዩም ኢኒሻል ታይምስ ጋማ ዴልታ ቲ ነው። ጋማ ማለት ቮሊዩም ኤክስፓንሽን ማለት ነው። ይሄ ማለት ቮሊዩም ፋይናል ማይነስ ቮሊዩም ኢኒሻል is equal to ቮሊዩም ኢኒሻል ታይምስ ጋማ ዴልታ ቲ ነው። ይሄ ቼንጅን ቮሊዩም ይሆናል ማለት። ስለዚህ ቼንጅን ቮሊዩም is equal to ቮሊዩም ኢኒሻል ታይምስ ጋማ ዴልታ ቲ ማለት ነው። ኦኬ ዋት ኢዝ ቼንጅን ቮሊዩም? አሁን የሜርኩሪ ቮሊዩም ስለበለጠ ቼንጅን ቮሊዩም ኦፍ ሜርኩሪ ማይነስ ቼንጅን ቮሊዩም ኦፍ ዘ ግላስ is equal to ኦቨርፍሎ ያደረገው ቮሊዩም ማለት ነው። ዋት ዘ ቼንጅን ቮሊዩም ኦፍ ሜርኩሪ
V naught of mercury times gamma of mercury times delta t minus V naught ያው ሁለቱም 1000 ስለሆኑ ተመሳሳይ ነው። ስለዚህ ኮመን ፋክተር እናወጣዋለን። ታይምስ ጋማ ኦፍ ግላስ ታይምስ ዴልታ ቲ ቴምፕሬቸራቸውም ወደ 100 ነው የተቀየረው፣ እኩል ነው። እዚህ ኳልቱ አይ ቲንክ 15.2 ሴንቲሜትር ኪዩብድ ያ 15.2 ሴንቲሜትር ኪዩብድ እዚህ ኳልቱ 15.2 ሴንቲሜትር ኪዩብድ ይሆናል ማለት ነው። therefore what is V naught? V naught is 1000 ሴንቲሜትር ኪዩብድ ታይምስ ዴልታ ቲ 100 ዲግሪ ሴንቲግሬድ ነው ታይምስ ጋማ ኦፍ ሜርኩሪ ማይነስ ጋማ ኦፍ ግላስ እዚህ ኳልቱ 15.2 ነው የሚመጣው ሴንቲሜትር ኪዩብድ ማለት ነው። ስለዚህ ሴንቲሜትር ኪዩብድ በሴንቲሜትር ኪዩብድ ታጠፋላችሁ። ይሄ 100 አለ እዚህ ጋር 1000 አለ 10 to the power of 5 ማለት ነው። ስለዚህ ጋማ ኦፍ ሜርኩሪ ማይነስ ጋማ ኦፍ ግላስ እዚህ ኳልቱ 15.2 ይመጣል። what is gamma mercury? Gamma mercury is 1.82 times 10 to the power of -4. okay, this is times 10 to the power of -5 now. This implies gamma of mercury 1.82 times 10 to the power of -4 ይሄኛውን ወደ ግራ ወስደዋለሁ። እቺ ነጥብ ወደዚህ ስትመጣ 1.52 ትሆንና -4 ይሆናል። -1.52 times 10 to the power of -4 እዚህ ኳርቱ ጋማ ኦፍ ግላስ ታደርጋላችሁ ማለት ነው። ስለዚህ 1.82 ላይ 1.52 ስንቀንስ 0 ከ2 ምንም ከ853 0.3 times 10 to the power of -4 ኪሎግራም ፐር ሜትር ኪዩብድ ይሆናል። ስለዚህ what is gamma of glass is equal to 3 times 10 to the power of -5 kilogram per meter cubed. Oh, I will have mistaken about the unit per Celsius degree ነው። ኪሎግራም ፐር ሜትር ኪዩብድ ሳይሆን ፐር ዲግሪ ሴልሲየስ ነው። ስለዚህ ዩኒቱን ፐር ዲግሪ ሴልሲየስ እናደርጋለን ማለት ነው። ፐር ዲግሪ ሴልሲየስ ዲግሪ ሴልሲየስ to the power of -1 ዲግሪ ሴልሲየስ to the power of -1 ስለዚህ this is the answer. Therefore the correct answer is C. C is the correct answer. Question number 47. A heat engine is being designed to have a Carnot efficiency of 65% when operating. አሁን እዚህ ጋር Carnot efficiency of reversible engine አንድ ናቸው ወይም ማክሲመም ቴዎሬቲካል ኤፊሽንሲ አንድ ናቸው። በቴምፕሬቸር ነው የምትሰሩት። ስለዚህ 65% ቴዎሬቲካል ኤፊሽንሲ፣ ካርኖት ኤፊሽንሲ ኦፍ ሪቨርሲብል ፕሮሰስ እነዚህን ስትጠየቁ በቴምፕሬቸር ሰራላችሁ ማለት ነው። ኦኬ እንሰራለን። 65% አለን። የኮልድ ሪዘርቫየሩ ቴምፕሬቸር ደግሞ 20 ዲግሪ ሴንቲግሬድ ነው። ዋት መስት ቢ ዘ ቴምፕሬቸር ኦፍ ዘ ሆት ሪዘርቫየር ነው የሚለው። ስለዚህ 20 ዲግሪ ሴንቲግሬድ ወደ ከልቪን መቀየር አለበት። 273 እና 293 ከልቪን ነው የሚሆነው። ስለዚህ 65% ማለት ኤፊሽንሲ ኢዝ ኢኳል ቱ 1 ማይነስ ቲሲ ኦቨር ቲኤች ነው። ስለዚህ ኤፊሽንሲ ማለት 0.65 ኢዝ ኢኳል ቱ 1 ማይነስ ቲሲ 20 ማለት 273 እና 293 ከልቪን ኦቨር ቲኤች ነው። ኦኬ ዚስ ኢምፕላይስ 293 ኦቨር ቲኤች ኢዝ ኢኳል ቱ 1 ማይነስ 0.65 እኩል ይሆናል ከ65 ላይ ከ100 ላይ 65 35 ማለት ነው 0.35 ይመጣል። ስለዚህ ቲኤች ኢዝ ኢኳል ቱ 293 ኦቨር 0.35 ይህን እናካፍላለን በካልኩሌተራችን። ኦኬ 293 ዲቫይድድ ባይ 0.35
293 ኦቨር 0.35 ኦኬ 837 አካባቢ ይመጣል። ይሄ 837 ከልቪን አካባቢ ይመጣል። ምርጫችን በሴልሺየስ ነው። ስለዚህ ቴምፕሬቸር ኢን ሴልሺየስ ኢኳል ቱ 837 ማይነስ 273 ይሆናል። ስለዚህ እዚህ ጋር 273 ሲቀንስለት 273 ሲቀንስለት ወደ 584 ከልቪን ይመጣል ማለት ነው። ስለዚህ ቲሲ ኢዝ ኢኳል ቱ 584 ከልቪን ይሆናል ማለት ነው። ኦኬ ዜርፎር አይ ሚን ዲግሪ ሴልሺየስ 84 ሳይሆን 64 ነው። 564 ዲግሪ ሴልሺየስ ኢኳል ቱ 564 ዲግሪ ሴልሺየስ ይመጣል። ኦኬ question 48 it is Kirchhoff's rule እዚሁ ላይ እንሰራለን። in this figure the current in the 16 ohm resistor ነው የተባለው። ይሄን current I3 ነው መስራት ያለብን አሁን። ኦኬ we have to do I3 ከረንቱም ተሰጥቶናል። ስለዚህ የላይኛውን ሉፕ እንውሰድ። እንደዚህ የላይኛው ሉፕ ስንወስድ ኦኬ ወደዚህ ስንዞር ከሎወር ፖቴንሻል ወደ ሃየር ፖቴንሻል እንደዚህ ካቋረጥን ፕላስ ነው የምንለው። ስለዚህ ከዚህ እንጀምራለን። ፕላስ 24 ቮልት ማለት ነው። ኦኬ 24 ቮልት። ከዛ ይህን እንደዚህ ስናቋረጥ ከማቋረጡ በፊት ከረንቱ ወደዚህ ስለሄደ ከማቋረጡ በፊት ሃየር ፖቴንሻል ነው። ካቋረጠ በኋላ ሎወር ፖቴንሻል ነው። ከሃይ ወደ ላው ደግሞ ማይነስ ነው። ስለዚህ ማይነስ 28 ቮልቴጁ ማለት ነው። ማይነስ 28 አይዋን ትላላችሁ። ማይነስ 28 አይዋን ታደርጋላችሁ። ከዛ እንደዚህ ስትመለሱ እዚህ ጋር ሃየር ፖቴንሻል ነው፣ እዚህ ጋር ሎወር ነው። ምክንያቱም ከረንቱ እንደዚህ ነው የተጓዘው። ሬዚስተሩን ከማቋረጡ በፊት ፕላስ ታደርጋላችሁ። ካቋረጠ በኋላ ማይነስ። ለዚህኛ እንደዚህ ስለሆነ እየዞርን ያለ ነው። ከሎወር ወደ ሃየር ፖቴንሻል ነው እየዞር ነው። ማይነስ ፕላስ 12 አይቱ ታደርጋላችሁ ማለት ነው። ፕላስ 12 አይቱ ከዛ አሁንም ወደዚህ ከሃየር ፖቴንሻል ወደ ሎወር ፖቴንሻል ስለቆረጣችሁ ማይነስ 12 ታደርጋላችሁ። ማይነስ 12 እዚህ ኳልቱ 0 እንላለን ማለት ነው። አሁን እንቁጠራቸው ሰርኪት ኤሌመንቶችን እዚህ ጋር 1 እዚህ ጋር 2 እዚህ ጋር 3 እዚህ ጋር 4። ስለዚህ ተርማችንም 4 ነው። ስለዚህ አልተሳሳትንም ማለት ነው። ኦኬ አሁን አላማችን I3ን መስራት ነው በ16 ኦሙ ላይ ስለተባልን ማለት ነው። ኦኬ ስለዚህ 24 ሲቀነስ 12 12 ነው። ሲቀነስ 28 አይዋን ሲቀነስ 28 አይዋን ፕላስ 12 አይቱ እዚህ ኳልቱ 0 እንላለን ማለት ነው። እዚህ ጋር በፖይንት ሩል ደግሞ እዚህ ጋር ፖይንት ሩል አፕላይ እናድርግ። ወደዚህ አይዋን ሄዷል፣ አይዋን ወደዚህ ሄዷል እዚህ ጋር ስለደረሰ ማለት ነው። አይቱ ደግሞ ወደዚህ ሄዷል፣ አይቱ ወደዚህ ነው፣ ወደዚህ ደግሞ I3 ነው። ስለዚህ I3 ይገባል፣ አይዋን እና አይቱ ይወጣሉ። ስለዚህ በጃንክሽን ሩል ባይዘው ጃንክሽን ሩል ቤዝ የሚያደርገው ኮንሰርቬሽን ኦፍ ቻርጅ ነው። የሚወጣው ቻርጅ እኩል ይሆናል የሚገባው ቻርጅ ስለሆነ ማለት ነው። ስለዚህ I3 is equal to I1 plus I2 ይሆናል። ይሄ አንድ ሪሌሽን አለን። ስለዚህ I1 ላይ I3 ማይነስ I2 እናስገባለን እዚህ ጋር። this implies 12 minus 28 I3 minus I2 plus 12 I2 is equal to 0. This implies 12 minus 28 I3 plus 28 I2 ማይነስ እና እዚህ ጋር ማይነስ አለ እዚህ ጋር ማይነስ ስላለ ማለት ነው። ፕላስ 12 I2 is equal to 0 እናደርጋለን ማለት ነው። ስለዚህ 28 እና 12 30 40 I2 ማለት ነው። ስለዚህ 12 ማይነስ
28 i3 ፕላስ 40 i2 እዚህ ኳልቱ 0 እናደርጋለን። ስለዚህ ለሁለት እስኪ ለአራት እናቃለውና ይሄን ለአራት 3 ማለት ነው ማይነስ ይሄን ለአራት 7 ማለት ነው 7 i2 ፕላስ ይሄን ለአራት 10 ይሄ i3 ነው። ይሄ i3 ነው 10 i2 እዚህ ኳልቱ 0 ነው። ስለዚህ i2 ማለት 7 i3 ማይነስ 3 ወደ ኋላው ስጃቸው ነው ከዚህ ከኢኳሊቲ በስተቀኝ በኩል ኦቨር 10 ይሆናል። ይሄ i2 ነው። ይሄን አንድ ኢኩዌሽን ይዘን እንቆያለን። አሁን ሌላ ሉፕ ልውሰድ፣ ምክንያቱም መስራት ስለማይቻል ማለት ነው። ይሄኛው ሉፕ ልውሰደው። ኦኬ ላጥፈው ግልጽ እንዲሆንላችሁ ማለት ነው። ኦኬ አሁን ይሄን ሉፕ አሁንም እንደዚህ መዞር እንችላለን። እንደዚህ አሁን ከዚህ ቢጀምር እንደዚህ ነው ያቋረጥኩት። ከአጭሩ ኔጌቲቭ ነው፣ ረጅሙ ፖዘቲቭ ነው። ስለዚህ ፕላስ 12 ብዬው ልለፍ። 12 ቮልት ማለት ነው። ዩኒቱን እየተውኩት ነው። አሁን እንደዚህ ሳቋርጥ ከረንቱም እንደዚህ ስለሄደ ከማለፉ በፊት ፕላስ ካለፈ በኋላ ማይነስ ከሃየር ፖቴንሻል ወደ ሎወር ፖቴንሻል ነው አቋርጬ ሄድኩኝ። ስለዚህ እዚህ ጋር ሬዚስተሩ 12 ነው። 12 ሲባዛ በከረንት አይቱ ማለት ነው። ስለዚህ ማይነስ 12 አይቱ ማይነስ 12 አይቱ ኦኬ። አሁንም እንደዚህ ስዞር እዚህ ጋር ከረንት አገኘውኝ። ማነው ሬዚስተር ዘ ሬዚስተር ኢዝ 16 i3። ስለዚህ ከረንቱ ወደዚህ ስለሆነ የሄደው ከመሻገሩ በፊት ፕላስ ታደርጋላችሁ፣ ከተሻገረ በኋላ ማይነስ ታደርጋላችሁ ማለት ነው። ስለዚህ 16 i3 ታደርጋላችሁ። ማይነስ 16 i3 ኢዝ ኢኳል ቱ ጨረስኩኝ እንዴ? ያ 1 2 3 ስለሆነ ጨርሻለሁ። እዚህ ጋርም ስንቆጥራቸው 1 2 3 ነው እንዳንረሳ። እዚህ ኢኳል ቱ 0 ዜርፎር አሁንም አይቱን ሳብጀክት እናደርጋለን። 12 ማይነስ 16 i3 ኢዝ ኢኳል ቱ 12 አይቱ ነው። ዜርፎር አይቱ ኢዝ ኢኳል ቱ ለ12 ይካፈላል። 12 ሲቀነስ 16 i3 ኦቨር 12 ይሆናል ማለት ነው። ስለዚህ በአራት ስናቀናንሰው 3 ማይነስ 4 i3 ኦቨር 4 ይሆናል ማለት ነው። ስለዚህ i2 ኢዝ ኢኳል ቱ 3 ማይነስ 4 i3 ኦቨር 4። ይሄ አናዘር ኢኩዌሽን ነው። ይሄኛውን የላይኛውን ኢኩዌሽን 1 ብትሉት ይሄኛውን ኢኩዌሽን 2 ብንለው እዚህ ጋር ማይቱ ነው፣ እዚህ ጋር ማይቱ ነው። ሌፍት ሳይድ እኩል ስለሆነ ራይት ሳይዳችን እኩል እናደርጋለን ማለት ነው። ስለዚህ አይቱና አይቱ እኩል ስለሆነ ለራይት እኩል እናደርጋለን። ከላይ እንነሳ። እዚህ ጋር ስንነሳ 7 i3 ማይነስ 3 7 i3 ማይነስ 3 ኦቨር 10 ኢዝ ኢኳል ቱ 3 ማይነስ 4 i3 ኦቨር 4 ነው። አሁን i3 ብቻ ነው የቀረን። ስለዚህ እናባዘዋለን። 7 ጊዜ 4 28 i3 ማይነስ 4 ጊዜ 3 12 ኢዝ ኢኳል ቱ 10 በ3 30 ማይነስ 10 በ4 40 i3 ማለት ነው። ስለዚህ 40 ሲደመር እዚህ ጋር ማይነስ 40 i3 ያለ፣ እዚህ ጋር 28 i3 ያለ። ስለዚህ 68 i3 ኢዝ ኢኳል ቱ 30 ፕላስ 12 ማለት ነው። 68 i3 ኢዝ ኢኳል ቱ 42 ኦቨር 68 ኦቨር 68 ታደርጋላችሁ። ስለዚህ i3 ኢዝ ኢኳል ቱ 42 ኦቨር 68 አምፒር ማለት ነው። therefore i3 is equal to ኦኬ እናካፍል 68ን ለ42ን ለ68 ስናካፍል 42 ሲካፈል ለ68 ታደርጋላችሁ። ስለዚህ 0.6 something ኦኬ ሌትስ ገስ ዘ ቾይስ 0.64 ኤ ነው ማለት ነው ምርጫው። ኦኬ therefore the answer is a 0.64 አካባቢ ይመጣል ማለት ነው አምፒር። ኦኬ this is the way how it is solved. Okay, question number
49 and we have left only two questions. Okay, question number, let's do question number 49. A 10 meter uniform ladder weighing 200 Newton, 200 ኒውተን የሆነ ላደር አለ። ረስትስ against frictionless wall. The ladder makes 53 degree angle with the horizontal. If the ladder is just on the verge of slipping ማለት ያው ሊንሸራተት ሲል ማለት ነው። When 600 Newton firefighter is 6 meters along the ladder from the bottom ከታች የሆነ እሳት አደጋ ሰራተኛ ቆሞበታል ማለት ነው። What is the coefficient of static friction between the ladder and the ground ነው የሚለው። Okay, let's do it. ሁለት ጥያቄ ስለቀረን ፔሸንትሊ ትከታተላላችሁ፣ እየጨረስን ነው ማለት ነው። ኦኬ፣ መጀመሪያ 10 ሜትር የሆነ ላደር እንስላለን። 200 ኒውተን ዌይት የላደሩ ዌይት ነው፣ 20 ኪሎ ማለት ነው። እንግዲህ ለ10 ሲካፈል ረስትስ ኤጌንስት የፍሪክሽንለስ ወል ባይ ዘ ወይ ወሉ ፍሪክሽንለስ ነው የሚሆነው። ግድግዳው ደግሞ ፍሪክሽን ማን ነው? ወለሉ ፍሪክሽን ሊኖረው ይገባል እንዳንወድቅ ማለት ነው። አንዳንዴ ፕሮፐርቲውንም ትጠየቃላችሁ። ስለዚህ this is 49 question number 49. I have this ground and this is a wall W and this is floor, this is F. ስለዚህ ላደር ይኖረላል እንደዚህ። ይሄ ላደር 10 ሜትር ነው። 6 ሜትር ላይ እዚህ ጋር 6 ሜትር ላይ የሆነ ፋየር ፋይተር አለ። 600 ኒውተን የሆነ ፋየር ፋይተር አለን። እዚህ ጋር ወይቱ 3 ሜትር ላይ ማለት ነው። 3 ሜትር 10 ሜትር ስለሆነ 5 ሜትር ላይ ነው የሚሆነው ወይቱ። the weight is 5 meters እስከዚህ ድረስ ማለት ነው። ስለዚህ ወይቱ 200 ኒውተን ነው። እዚህ ጋር 6 ሜትር ነው። እዚህ ጋር ድረስ 6 ሜትር ነው። ስለዚህ ሌሎች ፎርሶች አሉ። እነዚህ ፎርሶች ፍሪክሽን ፎርስ መሆን ያለበት ላደሩ ወደዚህ ስለሚገፋ ፍሪክሽኑ ወደዚህ ነው መሆን ያለበት። this is a friction force። ሌላ ፎርስ አለ። this is force normal of the wall and this one is force normal of the floor። የፍሎሩ ኖርማል ፎርስ አለ። ስለዚህ ፈርስት ኮንዲሽን ኦፍ ኢኩሊብሪየም ማለት ነው። the sum of all the forces is equal to along the y 0 ስለሆነ ፎርስ ኖርማል ኦፍ ዘ ፍሎር እና ፎርስ ኖርማል ኦፍ ዘ ፍሎር ማለት 200 ሲደመር 600 ነው። ስለዚህ ፎርስ ኖርማል ኦፍ ዘ ፍሎር ስንት ይሆናል? 800 ኒውተን ይሆናል ማለት ነው። 800 ኒውተን። ኦኬ፣ ሌላው አሁንም ወደ ኤክስ እንሄዳለን። ያው ፈርስት ኮንዲሽን ማለት ነው። ፍሪክሽን ፎርስ is equal to mu times ፎርስ ኖርማል ኦፍ ዘ ፍሎር ነው። ፎርስ ኖርማል ኦፍ ዘ ፍሎር is equal to ፎርስ ኖርማል ኦፍ ዘ ዎል ይሆናል። ፎርስ ኖርማል ኦፍ ዘ ዎል ይሆናል ማለት ነው። this is ፎርስ ኖርማል ኦፍ ዘ ዎል። ኦኬ፣ ስለዚህ ሚው ታይምስ ፎርስ ኖርማል ኦፍ ዘ ፍሎር is equal to ፎርስ ኖርማል ኦፍ ዘ ዎል ነው። ፎርስ ኖርማል ኦፍ ዘ ፍሎር ደግሞ 800 ተገኝቷል። ስለዚህ 800 ሚው is equal to ፎርስ ኖርማል ኦፍ ዘ ዎል እናገኛለን። ስለዚህ እነዚህን ሪሌሽኖች እንይዛለን። ከዚህ በኋላ ወደ ሰከንድ ኮንዲሽን ነው የምንሄደው። ሰከንድ ኮንዲሽን ትሄዳላችሁ። ሰከንድ ኮንዲሽን ላይ ይሄ ክሎክዋይዝ ቶርክ ነው፣ ይሄም ክሎክዋይዝ ቶርክ ነው። ወደ ታች ላሉ የመሰላል ጥያቄ ስትጠየቁ ወደ ታች ከሆነ ለወይቱና ወይም ሰሟን ላይ ቢሆንበት ወደ ታች ላለ ነገር ኮስ ነው የምትጠቀሙት። ቶርክ ስንሰራ ሳይን ነው የምንጠቀመው። እዚህ ጋር ኮስ ነው የምትጠቀሙት። ኦኬ፣ ወደ ኋላ ነው ያለው ጥያቄው። ኦኬ፣ አንግሉ 53 ዲግሪ ነው። this is 53 ዲግሪ። ስለዚህ 200 ሲባዛ ቶርክ ማለት ነው። አሁን ክሎክዋይዝ ቶርክ ነው የምሰራው። ባለ 200 ሲባዛ ወይም ቶርክ ክሎክዋይዝ ኢኳል ቱ ቶርክ አንቲ ክሎክዋይዝ ልበልላችሁ። ኦኬ፣ ቶርክ ክሎክዋይዝ is equal to ቶርክ አንቲ ክሎክዋይዝ ማለት ነው። therefore what ቶርክ ክሎክዋይዝ 200
ሲባዛ የዌይቱ ቶርክ ማለት ነው 5 ነው ርቀቱ ሲባዛ አር 5 ነው። ይሄ አር ኤፍ ማለት ነው። ሳይን ስንት ኮስ ኮስ 53 ዲግሪ ፕላስ 600 ሲባዛ በ6 ሜትር ከታች ወደ ላይ ነው ያለው ፋየር ፋይተሩ ስለተባለ ነው። ኮስ 53 ዲግሪ ኢዝ ኢኳል ቱ ፎርስ ኖርማል ኦፍ ዘ ወል ይሄ ሲባዛ 10 ሜትር ያው ጫፍ ላይ ስላለ ማለት እዚህ ጋር 10 ሜትር ሙሉውን እዚህ ጋር ድረስ ስለሄደ የፎርስ በዚህ የሚሰራው አንቲ ክሎክዋይዝ ቶርክ ስለሆነ ሲባዛ በ10 ሜትር ማለት ነው። ስለዚህ ይሄን እንሰራለን። ኮስ 53 እዚህም ጋር ኮስ 53 ስላለ 2 ጊዜ 200 በ5 1000 ነው። ይሄን 1000 ይሆናል ሲባዛ ኮስ 53 ማለት 6/10ኛ ማለት ነው። ፕላስ 600 ሲባዛ በ6 ሲባዛ ኮስ 53 አሁንም 6/10ኛ ነው እኩል ይሆናል 10 ኤፍኤን ደብሊው ይሆናል ማለት ነው። ስለዚህ እቺ በዚህ ትጠፋለች፣ እቺም በዚህ ትጠፋለች። ኦኬ ስለዚህ እዚህ ጋር 600 ፕላስ 6 ጊዜ 6 36 በ6 ኦኬ ሌት ሚ መልቲፕላይ ኢት 36 ሲባዛ በ6 ማለት ነው 216 ይሆናል። 216 ይሄንና ይሄን ያባዛው ከዛን 0 ጨምራለሁ እዚህ ኳልቱ I have lost the frictional force. ፍሪክሽን ፎርሱን ሉዝ አድርጌያለሁኝ። ኤፍኤን ደብሊው ኢዝ ኢኳል ቱ ፍሪክሽን ፎርስ ነው። ኦኬ ፈርስት ኮንዲሽን ኤፍኤንኤፍ ኢዝ ኢኳል ቱ ልክ ነው። ኤፍኤን ደብሊው ሚው ታይምስ ፎርስ ኖርማል ታይምስ ኖርማል ኦፍ ዘ ፍሎር ታይምስ ኖርማል ኦፍ ዘ ወል ነው 800 ኒውተን ሲባዛ 800 ሚው ኢዝ ኢኳል ቱ ፎርስ ኖርማል ኦፍ ዘ ወል ነው። ኦኬ ልክ ነን። ስለዚህ 800 ሚው እናደርገዋለን ኢዝ ኢኳል ቱ 10 ሲባዛ በ800 ሚው ማለት ነው። ስለዚህ 2160 እና 600 እንደምራለን። መጀመሪያ 2160 ሲደመር 600 ኦኬ 2760 ነው። 2760 እኩል ይሆናል 8000 ሚው ማለት ነው። እቺ በዚህ ትጠፋለች። ስለዚህ 2760ን ለ8000 እናካፍላለን። ለ8000 8000 እኩል ይሆናል 0.345 እንደዛ ነገር ነው። ስለዚህ ሚው ኢዝ ኢኳል ቱ 0.345 አራውንድ ዚስ ይመጣል ማለት ነው። ሌትስ ሲ ኢፍ ዜር ኢዝ ኤ ነምበር 345 ኦር 435 በደንብ ማካፈል ትችላላችሁ። ዜርፎር ዘ አንሰር ኢዝ ኤዘር ኤ ኦር ቢ። በካልኩሌተራችሁ ቼክ አድርጉ። ኦኬ ስለዚህ አይ ቲንክ አኮርዲንግ ቱ ማይ ካልኩሌተር ኤ ነው ማለት ነው። ኦኬ ዘ ላስት ኩዌስችን a block of mass 1.6 kilogram is attached to a horizontal spring that has a force constant of 2000 newton per meter. የሆነ ስፕሪንግ አለን ፎርስ ኮንስታንት 2000 ኒውተን ፐር ሜትር የሆነ ስለዚህ the spring is compressed 2 ሴንቲሜትርስ ልክ ይሄን ያክል ኮምፕረስድ ሆነ ማለት ነው። ይሄን ያክል 2 ሴንቲሜትርስ ኮምፕረስድ and then released from rest። ስለዚህ ይሄን ኤን በለው ይሄን ቢ ኢኩሊብሪየም ፖዚሽን ነው። at what speed will the block pass through the equilibrium position if a constant friction force of 10 newton retards its motion?
አሁን ወደ ኋላ እንግዲህ ስንለቀው ከዚህ ስንለቀው ወደዚህ ነው የሚያደርገው። ነገር ግን 10 ኒውተን አለ። ስለዚህ ሜካኒካል ኢነርጂ እዚህ ጋር ኮንሰርቭድ አይደለም፣ ምክንያቱም ፍሪክሽን ስላለ። ስለዚህ ሜካኒካል ኢነርጂ አት ኤ ስለዚህ ዋትስ ዘ ስፒድ አት ፖይንት ቢ ነው የተባልነው። ሜካኒካል ኢነርጂ አት ኤ ኢዝ ኢኳል ቱ ሜካኒካል ኢነርጂ አት ቢ ፕላስ ወርክ ደን ባይ ፍሪክሽን ነው። ምክንያቱም እዚህ ጋር ሜካኒካል ኢነርጂ አት ኤ ኢዝ ኢኳል ቱ ሜካኒካል ኢነርጂ አት ቢ ብንል ይሄን አጥፍተን ማለት ነው ኮንስታንት አይመጣም። ምክንያቱም ሜካኒካል ኢነርጂ አት ኤ ይበልጣል በፍሪክሽን ምክንያት፣ ፍሪክሽን ስለአጠፋብን መጀመሪያ ላይ ያለው ይበልጣል ማለት ነው። ስለዚህ ወርክ ደን ባይ ፍሪክሽን ማግኒቲዩዱን ነው የምንወስደው። ስለዚህ ሜካኒካል ኢነርጂ አት ኤ ማለት ኬኔቲክ ኢነርጂ አት ኤ ፕላስ ፖቴንሻል ኢነርጂ አት ኤ ኢዝ ኢኳል ቱ ኬኔቲክ ኢነርጂ አት ቢ ፕላስ ፖቴንሻል ኢነርጂ አት ቢ ፕላስ ፍሪክሽን ፎርስ ይባዛ በኤክስ ማለት ነው። 2 ሴንቲሜትር ነው ኮምፕረስድ የሆነው። ስለዚህ 2 ሴንቲሜትርን በ15 ኒውተን በ10 ኒውተን ስናበዛው የወርክ ደን ባይ ፍሪክሽኑ እናገኛለን ማለት ነው። ስለዚህ ኖ ኬኔቲክ ኢነርጂ አት ኤ ቢኮዝ ኢት ኢዝ አት ረስት ኤንድ ዜር ኢዝ ኖ ፖቴንሻል ኢነርጂ አት ቢ ቢኮዝ ኤክስ ኢዝ 0። ስለዚህ ፖቴንሻል ኢነርጂ አት ኤ ማለት ሃፍ ኬ ኤክስ ስኩዌርድ ማለት ነው እዚ ኢኳል ቱ ሃፍ ኤም ቪ ስኩዌርድ ፕላስ ፍሪክሽን ፎርስ ማለት 15 ሲባዛ 2 ሴንቲሜትር ስለሚል 2/10 ማለት ነው። ስለዚህ ቁጥሮች እናስገባለን። አሁን ሃፍ ዋት ኢዝ ኬ? ኬ ማለት 2000 ነው። 2000 ኤክስ ስኩዌር ማለት 2/100 ስኩዌር ማለት ነው። እዚህ ኳልቱ ሃፍ ማሱ 1.6 ኪሎ ግራም ተሰጥቷቸዋል። ቪ ስኩዌርድ ፕላስ 15 እዚህ ጋር 200 ነው ሴንቲሜትር ስለሆነ ስለዚህ 15 በ2 30 ነው። 30 ለመቶ 0.3 ጁል ማለት ነው እዚህ ጋር። ስለዚህ ዚስ ኢምፕላይስ በሁለት 1000 ይመጣል። 1000 ሲባዛ 2 ስኩዌር ሲሆን 4 100 በመቶ 10000 ማለት ነው። እዚህ ኳልቱ ሃፍ ኦፍ 1.6 0.8 ቪ ስኩዌርድ ፕላስ 0.3 ነው ማለት ነው። ኦኬ ስለዚህ 1000 በ1000 ይጠፋል። 4/10 ማለት ነው። 0.4 ማለት ነው። 4/10 እዚህ ኳልቱ ማይነስ 0.3 እዚህ ኳልቱ 0.8 ቪ ስኩዌርድ ይሆናል። ስለዚህ ከ0.4 ላይ 0.3 ስንቀንስ 0.1 ይሆናል። 0.1 እዚህ ኳልቱ 0.8 ቪ ስኩዌርድ ይሆናል። ስለዚህ ቪ ስኩዌርድ እዚህ ኳልቱ 0.1 ኦቨር 0.8 እዚህ ኳልቱ 1/8 ስኩዌር ውስጥ ሲገባ okay there is something that we missed. Okay, with great excuse we had better do this question again. Okay እንግዲህ ጥያቄውን አስታውሱ። ሃፍ kx squared is equal to half mv squared plus work done by friction ማለት ነው። work done by ፍሪክሽን ማግኒቲዩድ ማለት ነው። ይሄ ኮምፕረስድ ሲሆን ያለው ፖቴንሻል ኤነርጂ ከተለቀቀ በኋላ ያለው ኬኔቲክ ኤነርጂ እና የባከነው ማለት ነው። ስለዚህ ሃፍ ዋት ኢዝ ኬ? ኬ ኢዝ 2000 ታይምስ ዋት ኤክስ ስኩዌርድ። ኤክስ ስኩዌርድ ማለት 2 ሴንቲሜትር ነው። 2 ሴንቲሜትር 2/100 ማለት ነው። 2/100 ስኩዌርድ እዚህ ኳልቱ ሃፍ ሲባዛ በ1.6 ሲባዛ በቪ ስኩዌርድ ፕላስ ወርክ ደን ባይ ፍሪክሽን ማለት ፍሪክሽን ፎርስ ሲባዛ በኤክስ ማለት ነው። ዘ ፍሪክሽን ፎርስ ኢዝ 10 ኒውተን። ስለዚህ 2000 ለ2 1000 ማለት ነው። 1000 ሲባዛ በ4 100 በመቶ 10,000 ማለት ነው። እዚህ ኳልቱ 16 ለ2 8 ማለት ነው። 0.8 ቪ ስኩዌርድ ፕላስ
ፍሪክሽን ፎርስ 10 ሲባዛ በሁለት አስረኛ ቅድም 0.3 ነገር ነው ያልነው እዛ ጋር ነው ስህተት የሰራ ነው ማለት ነው። ኦኬ ስለዚህ ይሄ በዚህ ይጠፋል 0.2 ማለት ነው። ይሄ 30 በዚህ 30 ይጠፋል 4 አስረኛ ማይነስ 2 አስረኛ is equal to 8 አስረኛ v ስኩዌርድ ማለት ነው። ስለዚህ 10 እንዳለ ይጠፋል ከ4 ላይ 2 ማለት ነው። 2 is equal to 8 v ስኩዌርድ ማለት ነው። this implies v ስኩዌርድ is equal to 2/8 is equal to 1/4 ማለት ነው። ስለዚህ v is equal to the square root of 1/4 is equal to 1/2 meters per second is equal to 1/2 ሲባዛ በመቶ በሴንቲሜትር ስለሆነ ነው ጥያቄው ምርጫው ማለት ነው። ሴንቲሜትር ፐር ሰከንድ therefore v is equal to 100 ለ2 50 ሜትርስ ፐር ሴንቲሜትር ፐር ሰከንድ ይሆናል ማለት ነው። it is 50 centimeters per second 50 centimeters per second thank you for your patience። እንግዲህ በቴክስት ስለተከታተላችሁ በጣም አመሰግናለሁ። ሌሎችንም የናሽናል ኤግዛም ጥያቄዎች አስቀምጥላችኋለሁ ከወደዳችሁ ሳብስክራይብ አድርጉልኝ በጣም አመሰግናለሁ። እንግዲህ የ26ን የሰራሁበት ምክንያት ራሳችሁን ቻሌንጅ ከምታደርጉባቸው የናሽናል ኤግዛሞች ውስጥ አንዱ ይሄ ስለሆነ ነው። ሌሎች ሽቶች ከዚህ የተሻሉ ናቸው። ታንኪዩ